በዛም አገሬ ብሎ ሲል እንትን ሲሉ። ስለዚህ እንደ ለሁለታችሁም ታላቅ ነኝ፣ ምክርም ጭምር ነው። እንግዲህ ምናልባት አስተዋይም ባይሆን ልምከር። ብዙ ነገር ሊደረግ ይችላል። ከሚደረግባቸው ነገሮች በርካታ ሰዎች ታስረው፣ አንዳንዱም ትክክለኛ ፍርድ ሳይሰጣቸው እንዲህ የሚያነሱ ነገር የያተ ቅድሚያቶቻችንም ታሪክ አይደለም። በላይ ይመጣለት ይሄ ነገር። ሁለተኛ ሽማግሌ ይደመጥ። እስኪ ንጉስ ባልጋ ይሰማል ይባላል። ሰዎችን ማማክሩ ብይ ሽማግሌው እንደው ሚስ እንትን እንዲህ እንዲህ አይነቱ ነገር የግድ መደረግ አለበት። ሐኪምም ነኝ፣ አውሮፕላንም አበራለሁ፣ መፍተኛም ነኝ። አንድ እንግሊዝ ሀገር ምናል አንድ ፓይለት ለማሰልጠን 12 ሚሊዮን ይፈጃል ፓውንድ ፓይለት ለመፍጠር። ሰውኛ ወርቅ ሰዎቻችን ናቸው። ስንት የተማረ በኛ ሀገሩ ስንት ነገር ሊደረግ ስለ ይቻላል እኛ ሀገር ውስጥ እና የፈሰሰው ንብረት መመለስ ያስፈልጋል። እችውና ተዘምክሬ ያርስትልኝ ሰላም ጤና ስትልኝ እንደምን አላችሁ? ያቀረባቸው ነገሮች አሉ። እንደምን አላችሁ ወገኖች? እኔ ሌላ ቦታ ላይ አሁን ከዚህ ቀደም የሰማችሁት ድምጽ የአንድ ታላቅ ሰው ድምጽ ነበር። ሰማለው በነገራችን ላይ ሰማል ብትሉ መልካም ነው። ይህ ድምጽ የሰማችሁት ድምጽ እና ምስል ያያችሁት የአንድ ታላቅ ኢትዮጵያዊ ምስልና ድምጽ ነበር። ሁላችሁም ታውቁታላችሁ። ሀገራችን ኢትዮጵያ የተማሩት ሰዎች አለመታደል ሆኖ ከፊት አይወድቁም። የተማሩት ሰዎች ከሀገር ከህዝብ በፊት ነው የሚሸሹት። በመከራ ቀን ሀገራችን በችግር ወቅት ጥላዋትና የከዱ የሚሄዱ የተማሩት አብዛኛው የተማሩት ሰዎች ግንባር ቀደም ሆነው ለሀገርና ለወገናቸው ቤዛ ሲሆኑ ብዙም አላየንም። አሉ፣ በእርግጥም አይካድ፣ አሁንም ድረስ ዋጋ እየከፈሉ ያሉ። በጣም ትዝብት ነው። በጣም አሳፋሪ ነው። በጣምም የሚቆጭ ነው። አዎ፣ መሪን መከተል ነውር ነው። በእኛ ትውልድ በዚህ ዘመን መሪህን መከተል ነውር ነው። ፕሮፌሰር አስራት ወልደየስ ከወደቁ አመታትን አስቆጥረዋል። እኒህ ታላቅ ሰው በጣም ኢትዮጵያዊ ናቸው።
ህዝባዊ ወያኔ ሓርነት ትግራይ ኢትዮጵያን ሲቆጣጠር ሁሉን የሚያሳትፍ መንግስት መሰረታለሁ ብሎ የሽግግር መንግስት መስርቶ ነበር። 1983 መሆኑ ነው በኢትዮጵያ አቆጣጠር በሰኔ ወር ነበር የተመሰረተው። አስታውሳለሁ ይህን ወቅት አረሳውም። ሰኔ ላይ ነው የተመሰረተው የሽግግር መንግስት። እኔ በዛን ወቅት የቀድሞው የሰራዊት አባል ተብዬ በማሰልጠኛ ቦታ ታጉረን ነበር። ይህ የሽግግር መንግስት ጉባኤ ሲካሄድ ታጠቅ የሚባለው ስጋ ሜዳ ከሚባለው ከአዲስ አበባ በስተምዕራብ በኩል ከሚገኘው ከዛ የወታደራዊ ካምፕ ነው የነበርኩት እና አብዛኛው የቀድሞው የኢትዮጵያ ሰራዊት ወደዛ አካባቢ ነበር መተው የሚሰፍሩት። ከየትኛውም አካባቢ ከየትኛውም ከጅቡቲም ተጭነው መጥተው ወደዛ ነበር የሚሰፍሩት። ከነሱ መካከለ አንዱ የቀድሞውን ሰራዊት አባል ምን እንደሆነና ምንም እንደነሱ ባልወጣ ባልወርድ ባልደክም ጦርነቶችንም ባላይ በመጨረሻው ሰዓት ግን የሰራዊቱ የደረሰበትን እንድታዘብ አድርጎኛል። የመጨረሻው ሰዓት ማለት ነው። እና ብዙ ነገር አይቻለሁ። ብዙ የሰራዊት አይነት እንዳለ አይቻለሁ። ሰራዊቱ አገሩን እንደሚወድ አይቻለሁ። መሪውንም እንደሚወድ አይቻለሁ። ግን ምን ይደረጋል? መሪ ጥሎክ ሲሄድ መሪ ሲሸሽ ሰራዊት አውራ የሌለውንም ነው የሚሆነውና ያ የቀድሞው የኢትዮጵያ ሰራዊት እንዲበተን በጀነራል ተስፋዬ ገብረ ኪዳን ከታወጀበት በኋላ ምንም ማድረግ አልተቻለም። በእያለበት ነው የተበተነው። በለስ የቀናው ብሶት የወለደው የትግራይ ነጻ አውጭ ያለምንም እንከን እቺን ታላቅ ሀገር ኢትዮጵያን ተረከበ። በተረከበ ግንቦት ነው እንግዲህ ግንቦት 1983 ግንቦት ወር ነው አዲስ አበባ የገባው። ግንቦት ዛሬ የመከራና የጽልመት ቀን ለኢትዮጵያውያኖች ግንቦት 20 ህዝባዊ ወያኔ ሓርነት ትግራይ የንግስ በዓሉን የሚያከብርበት ሲሆን ለኛ ደግሞ ለኢትዮጵያውያን በታሪክ ጠባሳ የሆነው የጥቁር ቀን በኢትዮጵያውያን ላይ በሀገር የኢትዮጵያና በኢትዮጵያውያን ላይ የወረደበት ቀን ነበር። በ1983 ዓመተ ምህረት በሰኔ ወር አዲስ አበባ ላይ ጉባኤ ተካሂዶ በዛ ጉባኤ የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቄም ነበሩበት፣ ሌሎችም ነበሩበት፣ የምዕራባውያን ሀገርም ነበሩበት። አዲስ አበባ ሊቆጣጠሩ የተወሰነ ቀናት ሲቀራቸውም ከአዲስ አበባ ዙሪያ ሆኜ ሁኔታውን ተመልክቼ ነበር። ወደ አዲስ አበባ እንዴት እንደገቡም ሁኔታውን አውቅ ነበር። ያችን ወቅት ትዝ ትለኛለች። አዲስ አበባ ምን ትመስል እንደነበር አስፈሪ ደመና ነበር። ግን ሆኖም ግን የኢትዮጵያ ህዝብ ህዝባዊ ወያኔ ሓርነት ወደ አዲስ አበባ ሲገሰግስ እንደ ጠላት አይደለም ያየው። አንደኛ ከደርግ መንጋጋ ለመላቀቅ የቸኮለ ህዝብ ነበር። ከደርግ መንጋጋ አላወቁም ነበር። የተራበ አሳ መቃጥን እንደሚጎርስ ሁሉ ለካ የባሰ ከደርግም የባሰ አለ። ደርግ ትግርኛ ተናጋሪ ያውም ዘረኛ። ያ ይህ ዘረኛ ክፉ አውሬ ወደ አዲስ አበባ ሲገሰግስ በተስፋ በጉጉት የሚጠብቁ ኢትዮጵያውያን ነበሩ። ከዛ መካከለም አብዛኛው ከተወሰነው ክፍል ክፉ ይመጣል ብለው አላሰቡም። የቀድሞው ሰራዊት አዛዦች ይሄ አይነት ይመጣል ብለው ህልም አልነበራቸው። አስታውሳለሁ የመጨረሻው ሰዓት መንግስቱ ኃይለ ማርያም ከሀገር እንደወጣ በሁርሶ ማሰልጠኛ ካምፕ ጀነራል አበበ ኃይለ ሥላሴ የሚባሉ ሰውዬ ሰብስበውን ሰልጣኝ መኮንኖችን ሰብስበው ብዙም እንትን አትበሉ ነበር ያሉና መጪው ብሩህ እንደሆነ ነበር የነገሩን። መጪው ብሩህ እንደሆነ አገራችን ከባድ የመጣ ከውጭ ወራሪ ጠላት አልመጣባትም እና እርስ በርስ ነን እና ይሄን ያልጊዜ የተራዘመው ጦርነት ማብቂያና እልባት አገኘ ተብሎ ተነግሮ ነበር በጀነራል አበበ ኃይለ ሥላሴ። እኒሁ ጀነራል ህዝባዊ ወያኔ ሓርነት ትግራይ
ሰሜን ጎንደር ደቡብ ጎንደርን አቋርጦ በሚሄድ በሳር ከባይ ጦርነት ሲያካሂድ የቡና ጦርነት ደብረታቦር ላይ የተደረገው ከባድ ጦርነት ወቅት እኒህ ሰውዬ አዲስ አበባ አካባቢ እንትን ባህር ዳር አካባቢ ያለውን እዝ የሚመሩ ሰው ነበሩ። እና ባህር ዳር ከተማ አካባቢ የሚገኘውን ድልድይ እንዲበጠስ ትዕዛዝና መመሪያ የሰጡ ሰው ናቸው ይባላል። እና መጨረሻ ላይም የሆርሶ የጦር ትምህርት ቤት አዛዡ ነው ነበር። እንዲሁም ሜዳ ላይ በትነውን ነበር የሄዱት። ሰውየው ይህን ንግግር ካሰሙን ለአንድ ቀን ጥሩም ሊሆን ይችላል ላይሆንም ይችላል። ለማንኛውም ግን የቆየው ይሄ ሀገር የሀገር የተራዘመ የኢትዮጵያ ጦርነት ማብቂያውና እልባቱ ተገኝቶለታል ብለው የተስፋ ቃል ይህንም ሰጥተውን ነበር። እና በብዛት በዛ በሁርሶ ጦር ካምፕ የነበሩ መኮንኖች ምንም ነገር ብዙም ያሳሰባቸው አልመሰለኝም ነበር። በስልጠና ወቅትም እንዳየሁት የእርስ በርስ ጦርነት ነው ይሉት ነበር እንጂ ህዝባዊ ወያኔ ሀርነት በዚህ አይነት መልኩ ሀገረ ኢትዮጵያንና የኢትዮጵያን ህዝብ እንደዚህ የሚበላ ነው ብለው ማንም አላሰበም ማንም አላለም። እና የኢትዮጵያ ህዝብ ያኔ ነበር የተሸወደው። የኢትዮጵያ ህዝብ መልካቸው ጥቁር በመሆኑና በኢትዮጵያ ከምትባለው ሀገር የበቀሉ ስለሆነ ብቻ በሀገረ ኢትዮጵያ የበቀሉ በመሆናቸው ብቻ እጁን አበባ ይዞ ነው የተቀበላቸው። በሬ ሆይ በሬ ሆይ ሳሩን እንጂ ገደሉን ሳታይ። እነዚህ ሰዎች ለካ በሬ ካራጁ ጋር ለመዋል ነው። ለነዚህ ሰዎች ቀስ በቀስ ከአመት ወደ አመት ከአመት ወደ አመት ህዝባዊ ወያኔ ሀርነት ትግራይ ሂደቱ ከጥፋት ላይ ጥፋት አሁን ለሚከሰቱ ነገሮች ሁሉ ብዙም ሰው አይጨነቅም። ይታያችሁ ብዙ ታሪካዊ ቅርሶችን አጥፍተዋል። የኢትዮጵያ ታላቅ እሴቶችን አጥፍተዋል። በመጀመሪያ ደረጃ አልሞትላቸው ያለው ይሄ አብሮ የመኖር እሴታችንን ለመፋቅ ያልተደረገ ነገር የለም። ብዙ ነገር ተሰርቷል። እና ግንቦት አያንና በአማራው ላይ ከኢትዮጵያ ህዝብ መካከል አማራው ላይ የተደረገው ድርብ ነው። ይህንን ማመንና መቀበል አለብን ኢትዮጵያውያን ሆይ። ሌሎች የሚገደሉበት ምክንያት አላቸው፣ ወይም በሀብታቸው ወይም በመሬታቸውን ለመውረስ አለዛም ደግሞ በስልጣን ላይ ለመቆየት ነው። አማራ ግን እቅድ ወጥቶበት የዘር ማጥፋት ነው የሚደረግበት። ባህሉ ተንቋሽዋል፣ ባህሉ ረክሷል፣ እምነቱ ተቋሽዋል፣ ቋንቋውም እንዲጠላ ተደርጓል። ከማንኛውም እና ለማንኛውም ማህበረሰብ ጠላትህ ነው እየተባለ ካድሬ አሰልጥነዋል፣ ገንዘብ ከፍለዋል፣ ሹመትም ሰጥተዋል። በአማራው ላይ ወንጀል የፈጸመ ሁሉ ታላቅ ስልጣንና ታማኝ አገልጋይ ሎሌ ይሆናል። ስለዚህ ማንኛውም በማንኛውም ክልል በአማራ በራሱ ክልል አማራ ተብለው የሚጠሩት የራሳቸውን ቤተሰብ በራሳቸው ቤተሰብ ላይ ከባድ ወንጀል ፈጽመው ነው ለህዝባዊ ወያኔ ሀርነት ታማኝ መሆን የሚችሉት። ከእናቱ ልጅ፣ ከአባቱ ልጅ፣ ከአክስቱ፣ ከዘመዱ፣ ከአዝማዱ ላይ በመጠቆም በማስወረስ በማዘረፍ በማሳሰል መጀመሪያ የኮራ አባል እየተባለ ነው የተጀመረው። አስታውሳለሁ፣ የኮራ አባል ሆኖ አንድ የኮራ አባል ዘመዶቹን በሙሉ ያስወርሳል፣ በዘመዶቹን ያሳስራል፣ ቁም ስቃይ መረጃዎችን ያቀርባል። ይሄ አይደግፍም ይሄ ደጋፊ ነው እያሉ ከማህበረሰቡ እያንዳንዱ በቤተሰባቸው ይህን የመሰለ ወንጀል ከፈጸሙ በኋላ ነው ወደ አውደ ከህዋት አውደ ምኩናን የታማኝ ሎሌነት የሚያገኙት። የተደበቀ ምስጢር እያንዳንዱ የህዝባዊ ወያኔ ሀርነት ትግራይ አገልጋይ የሆነ ማንኛውም የብሔር ብሔረሰብ ካድሬ ከበስተኋላው ድብቅ አጀንዳና ወንጀል አለው። ህዝባዊ ወያኔ ሀርነት በመጀመሪያውም ወደ በረሃ የወረደው እውነት ብሶት አይደለም፣ ብሶት ተብሶ ወይም የትግራይ ህዝብ በአስተዳደር በደል ደርሶበት አይደለም። የትግራይ ህዝብ ከኢትዮጵያ የተለየ መከራና ስቃይ በቀደመው ስርዓት ደርሶበት አይደለም።
የቀደሙ ስርዓቶች ሁሉ ትግራይን እንዲያውም የተለየ እንክብካቤ ያደርጉላቸው እንደነበር ነው የሚነገረው። በትግራይ ውስጥ ተፈጥሮም ራሱ የበደላቸው ስለሆነ የማንኛውም የኢትዮጵያ ህዝብ ትግራይ ወስደ ብታስቀምጠው አንድ አመት መኖር አይችልም። ትግራይ ምድር ለትግራይያን ካልሆኑ በስተቀር ሌላኛው የኢትዮጵያ ክፍል ህዝብ እዛ በነጻ ብሰጠው ራሱን መግቦና ራሱን ችሎ መኖር አይችልም። ትግራይ ውስጥ ለመኖር ምቹ የሆነ አገር አይደለም። ይሄ ለመቶ አመታት የሚቆጠር ዘመን ነው፣ አዲስ አይደለም። ትግራይ ውስጥ በተፈጥሮ ጸጋ ተማጥቶ ያለቀ ነው። የኢትዮጵያ ታሪክ ጋር በተያያዘ በዛ በኩል በብዛት ሰው ሰፍሮበት የሚኖር ስለሆነ ታሪካዊም ቦታ አካባቢ ስለሆነ ያ አካባቢ የቀድሞዋ የኢትዮጵያ ኢምፓየር በነበረችበት ሰዓትም በዛ አካባቢ ነው እንግዲህ የኢትዮጵያ ታሪክ የተያያዘ ነው። እንደ እነዚህ ህዝባዊ ወያኔ ሀርነት አምጥተው ትግራይን ለብቻ የወላይታው ለአክሱሙ ምንድነው የአድዋው ለእንደርታ ምንድነው እያሉ ሳይከፋፍሉት የኢትዮጵያ የምትባለው በአፍሪካ ቀንድ ኢምፓየር በነበረችበት ሰዓት የኢትዮጵያ ታላቅነት ገናና መንግስት የነበረበት ሰዓት በትግራይ ምድር በአክሱም ነበረ። በአክሱም ያ እንግዲህ የተለያየ አባባሎች አሉ። አክሱም የማን ነው? ማን ነው የነበረ? የአክሱማውያን ዘመነ መንግስት እነማን ናቸው? የት ነው ደንበሩ? ይህን ሁሉ እንግዲህ የዛሬዎቹ ብልጣብልጡ እና የሐሰት ምስክሮች እንደ እነ መምህር ልበል በጥያቄ ምልክት ይቀመጥልኝ ወይም በኮቴሽን መምህር ገብረ ኪዳን ደስታ አይነቱ እንደነ መለስ ዜናዊ አይነት የሐሰት ፈላስፋው እንደዛ አልነበረም። ኢትዮጵያውያን ድንበር አልነበራቸውም። ኢትዮጵያውያን ወደ ፈለጉት ቦታ ሄደው የመኖር መብት ነበራቸው። ይህን እንዳንል ዛሬ ለምሳሌ ወሎ የዚህ ነው፣ ሐረር የዚህ ነው የሚባለው የታሪክ አሻራዎችን ብንመለከት በወሎ ክፍለ ሀገር የነበሩትን ታሪካዊ ቦታዎችን ስታዩ በዛን ዘመን እነማን ነበሩ፣ ከዛ በኋላስ እነማን መጡና እነማን ኖሩ የሚለውን ወደ ታሪክ ስንሄድ በመጀመሪያ ደረጃ ታሪክ ለማጥናት በዛ አካባቢ የኖረውን ባህልና ቅርስ መመልከት ያስፈልጋል። ታሪካዊ የፈረሱ አብያተ ክርስቲያናትን እስከ ምስራቅ አካባቢ ስትሄዱ በአንድ ወቅት በዛ አካባቢ ምን አይነት ማህበረሰብ እንደኖረ የምናውቀው ጥናት ተካሂዶበት ነው። ግን እንደነ ሐሰት ፈላስፋው እንደነ መለስ ዜናዊ ግን ይሄ አይደለም። ትግራይ ውስጥም የአንደኛው አውራጃ ወይም የአንድ ወረዳ ለዛኛው ምንም አይደለም፣ አብሮም አልኖረም፣ አልተዋለደም፣ አልተካበደም። ይህ ሁሉ ነገር ማንኛውም ነገር ተገፍቶና የዛሬ 100 ዓመት ከዛሬ 6000 ዓመት የነበረውን ካሁኑ በአንደኛው ክፍለ ዘመን ጋር በማወዳደር ለዛ ኑሮ እንድናልፍ ያደረገን ነፍጠኛ ነው፣ ትምክተኛ ነው፣ ምናምን ነው የሚባለው። እና ነገርን እንደምታዩት ከዚህ ወደዛ ከዛ ወደዚህ ያልኩ ነው የሚሄደው። ይሄ የምናገረው ነገር ምን ለምንድነው የተለየ ነጥብ ለይቼ ለዛ ብቻ መናገር ማልችለው? መነሻው መድረሻውም ተመልሶ የነዚህ ሰዎች ሀገር አፍራሽ ናቸው። የነዚህ ሀገር አፍራሽ ታሪክ ወደ ኋላም እየሄድክ ወደፊትም እየመጣህ አገናኝተ ነው መናገር የምትችለው። ምክንያቱም ሰፋ ያለ ነው፣ ጥፋታቸው ሰፋ ያለ ነው። ሁላችን እንደምናስበው አንድ ወቅት የተፈጠረ አምባገነን አይደሉም። እነዚህ ሰዎች መነሻቸው ቀደም ብሎ ከአያት ከቅድመ አያቶቻቸው ወደፊት የመጣና ከባይዳን ተጽፎ የተሰጣቸው ኢትዮጵያን ማፍረስ እንዴት እንደሚቻል ሁሉ ንድፍ የወጣላቸው ከአራት መቶ ዘመን ምናምን አካባቢ ዘረኞች ነጮች አፍሪካ ለመቀራመጥ እቅድና ቀመር ሲያወጡ በዛን ሰዓት የተሰናደውን ነገር ሁሉ አያጡትም። የሚፈልጉት የጥፋቱን ነው። ልማትና አብሮ የመኖር ወይም ሀገራችን ኢትዮጵያ አብረን የምናድግበትን ህልም አይደለም እነሱ የሚያዩት። እነሱ የሚያዩት በግል ነው። እነሱ ከጠገቡ እንዲያውም እኔ ሳስበው ህዝባዊ ወያኔ ሀርነት መስራችም ሆኑ አሁን በአመራር ላይ ያሉት ከነሱ በኋላ ለሚመጣው ለትግራይ ትውልድ የሚያስቡ ነገር አይደሉም። እሺ አሁን እሺ፣ ስለ ሽግግሩ መንግስት ልመልሳችሁ እንደገና። ግንቦት 23 1983 የሽግግር መንግስት የሚባል
አዲስ አበባ ጉባኤ ተመስርቶ ፕሮፌሰር አስራት ወልደየስ ከአዲስ አበባ ዩኒቨርሲቲ ወክለው የዩኒቨርሲቲ መምህራንን ወክለው በሽግግሩ መንግስት መቀመጫ ተሰጣቸው። በዛን ሰዓት የሚቆመሰሰውና የሚጎነጎነው ሴራ አገረ ኢትዮጵያን የሚጎዳ መሆኑን ስላወቁ ያን ነገር እንደዚህ እንደሰማነው ለሁለቱንም በእድሜ በልጣቸዋለሁ ሲሉ አቶ ኢሳያስ አፈወርቅንና መለስ ዜናዊን እርጉሙን መለስ ዜናዊን ለሁለቱ አክብሮት ሰጥተው ነበርና ሁለታችሁ በአንድ አካባቢ የመጣችሁ አብራችሁ የኖራችሁ ተመሳሳይ ሰዎች ስለሆናችሁ ይህን አጋጣሚ ተጠቅማችሁ የቅርርባችሁን እቺን ኢትዮጵያን ሁለቱን ህዝቦች የሚያቀራርብ ስራ እንድትሰሩ ነበር የለመኗቸው። ከዛም ባሻገር ኢትዮጵያ ያፈራቻቸው ባለሙያ አውሮፕላን አብራሪ ነበሩ። ደሃ ምስኪኗ ደሃ ሀገር ገንዘባን አፍሰሳ ያስተማሮቻቸው በርካታ ባለሙያዎች ነበሩ። እነዛ ባለሙያዎች ከኢትዮጵያ ባሻገር ሌሎች አፍሪካ ሀገራትና የአረብ ሀገራትን ሙያ ማካፈልና ማስተማር የሚችሉ ነበር። ግን በህዝባዊ ወያኔ ሀርነት ትግራይ ከበረሃብ ስለመጣ ለነሱ ትምህርት ማለት ተረት ተረት ነው። ስለ ትምህርት ብትነግሯቸው የሚያውቁት ነገር የለም። እነዛን በሙሉ ፓይለቶች ባለሙያዎች በሙሉ ሲበትኗቸው አንድ ፓይለት ለማሰልጠን 12 ሚሊየን ፓውንድ ይፈጃል ነበር ያሉት ፕሮፌሰር አስራት ወልደየስ። እኒህ ሰውዬ ያ የጥፋት ዱለት የሚዶለትበት ምክር ቤት የሽግግር መንግስት በሚባለው ብዙም አልቆዩም ሊቀጥሉ። ምክንያቱም ሁኔታውን ሲመለከቱት እሳቸው ቀድመው ነው የገባቸው ይሄ ነገር። እንደማንኛውም ምሁር እንደማንኛውም ዶክተር እንደማንኛውም ፕሮፌሰር በቀላሉ ጓዛቸውን ጠቅለል አድርገው ወጥተው መሄድ ይችሉ ነበር። ውጭ ዓለም ለሳቸው ቤታቸው ነበር። የሚያውቁት ነው፣ የሰሩበት ነው፣ ያስተማሩበት ነው፣ የተማሩበት ነው። ውጭ አገር ለሳቸው ቤታቸው ማለት ነበር። ግን በዛ ክፉ ወቅት በህዝባቸው ላይ የተደቀነውን አደጋ የተመለከቱት ፕሮፌሰር አስራት ወልደየስ ህዝባዊ ወያኔ ሀርነት ምን አይነት ክፉ መርዝና አውሬ እንደሆነ በአማራው ላይ ምን ይዞ እንደመጣ ስላወቁ ህይወታቸውን በዛ ለማድረግ ለህዝባቸው ሲባል በኢትዮጵያ ስም የአማራ ድርጅት እንዳይመሰርቱ ታግደው አማራ ብለው መሰረቱ። ያ አማራ ብለው እሳቸው የመሰረቱት እውነተኛ የአማራ ድርጅት ነበር። እውነተኛ የአማራ ድርጅት መሆኑን የምታዩት ገና ሲመሰረት ህዝባዊ ወያኔ ሀርነት ትግራይ ራሱ ያላቆመው ድርጅት ከሆነ ከመሰረቱ ነው የሚያዘው የሚነከሰው። ከዛ እሳቸው ባልሰሩበት ባልዋሉበት በደብረ ጽዮን የተረቀቀ የክስ የተፈጸፋላቸው እንትን ፋይል እንደነበረ ማቹ ኮሎኔል ማን ነው የሚባል ፍሳህ የሚባል የነሱ የደህንነት የመረጃ ሰራተኛ የነበረ በኋላ ግን የህዝባዊ ወያኔ ሀርነት ተንኮልና ሴራ ሲያይ እነሱ ጋር መከተል እንደማይችል ወደ ኤርትራ ተሻግሮ ነበር። እዛም ድረስ ተከትለው ሄደው ያው ይህ ኮሎኔል እውነተኛ ስለሆነ እዛው ሄደው እንዲገደል አደረጉት ሞተ። ግን ይሰውዬ ከመገደሉ በፊት ስለ ፕሮፌሰር አስራት ወልደየስ አማማት ተናግሯል። የዚህን በቪዲዮ ላይ ማየት ትችላላችሁ። ከመሞቱ በፊት ፕሮፌሰር አስራት እንዴት እንደተከሰሱና ቢሮአቸው ተከፍቶ እሳቸውን ፊርማ እሳቸው ማህተም ተደርጎ እሳቸው ያላዘዙትና እሳቸው ያልመሩት ወንጀል እሳቸው እንደመሩት ተደርገው በደብረ ጽዮን ገብረ ሚካኤል የተረቀቀ ፋይል በዛ ተከሰው በእስር ቤት ወርደው ከመታሰራቸው በፊት ያቋቋሙት ድርጅት እንዲሁ ዝም ብሎ አልነበረም። ብዙ ስራ ሰርቷል። አማራ በህዋት ስልጣን ላይ እንደወጣ በቀጥታ በምዕራብ ሀረርጌ ነው የዘመተው። ምዕራብ ሀረርጌ የሚኖሩ ከየት አካባቢ እንደመጡ የማያውቁ አማርኛ ተናጋሪዎች ላይ ነፍጠኛ ናቸው ተብለው በአካባቢው ሰው ከፍተኛ ትምህርትና ቅስቀሳ ተደርጎ በክልሉ ያለውን አካባቢ የኦነግ ሰራዊት ኦነግ የሚባለው ድርጅት
እንዲመራ ተደርጎ አዲስ አበባ መለስ ዜናዊ ያረቀቀው በክልሉ ድረስ የህዝባዊ ወያኔ ሀርነት ምርጥ የሆኑ የአሁኖቹ ጄኔራል ነሳሙራ፣ ነሳአረ መኮንንና ሌሎቹም ነጻርቃን ገብረትንሳኤ፣ ነሰየ እሰዬ ሰየ በወቅቱ የመከላከያ ሚኒስተር ነበር፣ ለፕሮፌሰር አስራት እና ሌሎችንም የሰሜን ሸዋ አማሮች ደብዛቸው እንዲጠፋ ያደረገው ሰየ አብርሃ ነው። ሰየ አብርሃ መከላከያ ሚኒስተር ሆኖ በምዕራብ አረርጌ በአርሲና በተለያዩ አካባቢዎች በበደኖ በአርባ ጉጉ በጋራሙለታ ያለው በጋራሙለታ በተለይ ጋራሙለታ በሳሙራ የኑስ የተመራ ነበረ። አማራዎችን በዛ አካባቢ እንዲጨፈጨፉ ካደረጉት እነሱ ናቸው። ከሁለት ጉዳዩ ሲፈጸም ለወደሰፊቱ አማራንና ኦሮሞን ለማቃረን ተብሎ የተደረገ ስለነበር ሁኔታው ሁሉ ሪከርድ ይደረግ ነበር። ያ ሰዎች ወደ ገደል ሲገቡና ሰገደል ሲወጡ ሁሉ ይቀዳ ነበር። ሰዎች ሲታረዱ ፎቶግራፍ ይነሳ ነበር። ያ ነገር ግን በአርኪዮን በእንትን ነው የተቀመጠው። ልክ ኦነግን ካባረሩ በኋላ ኦነግን ለአሸባሪ ብሎ ለማለት አኬል ዳማ ተብሎ ተመልሶ መጣ። በፊት የት ነበሩ? ከየት ነበሩ? አማሮች እንዲጨፈጨፉ መመሪያና እስከ ስልጠና ድረስ አማሮች ራሳቸው ሊከላከሉ ከኦነግ ከሚባለው ጋር ውጊያ በገጠሙበት ሰዓት በውጊያው ወድቀው የተገኙት የትግራይ ተወላጆች የህዝባዊ ወያኔ ሀርነት ታጋዮች ነበሩ። ከኦሮሞ ጋር ተቀላቅለው አማራውን እንዲጨፈጨፍ ይመሩ የነበሩት የህዝባዊ ወያኔ ሀርነት ትግራይ ታጣቂዎች የህወሓት አባላት ነበሩ። ይህ ለዚህ መረጃ መምህር አባ ኒቆዲሞስ የሚባሉት ከቦታው ላይ ስለነበሩ ያዩትን የተናገሩት ነው። ሜዳ ላይ ዝም ብዬ ከእንትን ላይ አላነሳሁትም። በውጊያው ውስጥ በተደረገው ጦርነቶች በኦነግና የአማራው ህዝብ ራሱን ለመከላከል ባደረገው ጦርነት ወቅት በዛ ወቅት አብረው ከኦነግ ከሚባለው ጋር አማራውን ይጨፈጭፉ የነበሩት ለጭፍጨፋው መንስኤ ህዝባዊ ወያኔ ሀርነት ሰራዊት ነው። ቀን መጥቶ ይገባል፣ ማታ ኦነግ ይገባል። ቀን መጥቶ ይታይና ማታ ኦነግ ይመጣና ሁለቱ እየተፈራረቁ አማራዎችን በዛን ሰዓት ጥባጥቤ ይጫወቱባቸው ነበር። እኛንን መንግስት መጣና ይላል በቀን ወያኔ ሀርነት፣ እኔ ስወጣ ደግሞ እናንተ ግቡ ብሎ ደግሞ የኦነግ ይገባ ነበረ። በኦነግ ውስጥም ያሉ እነሱ ናቸው። ቀንም መጥተው እኛንን የሚሉ እነዚህ ህዝባዊ ወያኔ ሀርነት ትግራይ ናቸው። አማራውን ትጥቅ አስፈትተው የኦነግ ሌላኛውን አስታጥቀው በዛ አካባቢ ለደረሰው ጥፋት ሁሉ ቀጥታ መለስ ዜናዊ እና ታምራት ላይኔ የሚጠየቁበት ይሆናል እንጂ ዛሬ በዛ አካባቢ በኦሮሞዎች ተፈጸመ ተብሎ ዛሬ ኦሮሞን ህዝብ የአማራ ጠላት እንደሆነ የሚፈርጁ እነዚህ ሰዎች የሚናገሩትን ቃላት ደግሞ ሊያስቡበት ይገባል። ቢሆንም አስፈላጊ አይደለም። በአሁኑ ሰዓት እንዴት ዋናው ራሱን የሰው ልጅ እባብ ራሱን እየተመታ እንዴት ግን ስለጅራቱ ያስባል? አማራ አናቱን እየተመታ ገና ሌላ ነገር እየታሰበ ከሞትክ በኋላ ምንድን ነው የሚያስበው? ያ የተባለ ነገር ለወደስ የሚባል ነገር አለ። እኛ ለአንድነትም ሆነ የሚታገለው ማንኛውም ከህዝባዊ ወያኔ ሀርነት ትግራይ ጋር የሚታገል በሙሉ አብረነው ልንሰራ ይገባል። ማንኛውም አናሳ ሌላው መለስተኛ ጥያቄ ነው። ከሌላው ማህበር ለሌላው ብሔር ብሔረሰብ ጋር ያለው ከጎረቤት አገር ጋርም ቢሆን በኋላ የሚሆን መለስተኛ ጥያቄ ነው። በመጀመሪያ ደረጃ ግን አሁን ከምንም ከማንም ሳይፈልግ ማንንም ሳይፈልግ ህዝባዊ ወያኔ ሀርነት ትግራይ የአማራውን ህዝብ ራሱን ማለት አናቱን ነው ጭንቅላቱን ነው እባብ ጭንቅላቱን ከተመታ ሌላው እንደማይሰራው ሁሉ አሁን ጭንቅላቱን እየተመታ ያለ የአማራ ህዝብ ባለብሩህ አይምሮ እየታዩ እየተጠኑ ሁሉም በሲስተም እየተገደሉና እየጠፉ ይገኛሉ። ከሀገር ውስጥም ከሀገር ውጭም ይደረጋል። እኛ በማናውቀው ነገር ይህ እየተደረገ ነው ያለው። ህዝባዊ ወያኔ ሀርነት ትግራይ የተነሳበት ነው፣ ብዙ የሰራበት ነው። ለዚህ ደግሞ ብቻውን አይደለም።
እንደ ታሪካዊ ጠላታችን እንደ ሱዳን ያለ መሐዲስ ይዞ ነው እየሰራብን እየሰራ ያለው። ግን እኛ አላወቅንበትም። ስንቃወም ማን እንደምንቃወም ስንናገር ምን እንደምንናገር ምንም እናውቀው ነገር የለም። ህዝባዊ ወያኔ ሀርነት ጊዜ የፈጠረው አምባገነን መንግስት ነው ብሎ የሚያስብ አለ። እንደ ሌሎች አፍሪካ ዲክታተሮች በፍጹም በአለም ላይ የህዝባዊ ወያኔ ሀርነት ያለ ተንኮል ያለው መሰሪ ጠላት የለም። የሚገለውን ነገር ሁሉ መረጃዎችን ሁሉ በመጀመሪያ እንዳይወጡ ነው የሚያደርግ። ሀገራችን ኢትዮጵያ ለሮም ተአመት ሲገዛት መረጃ ጋር ነው ከመረጃ ጋር ነው ጦርነቱ ከመረጃ ጋር መረጃ። ስለ ህዝባዊ ወያኔ ሀርነት ስራና ተንኮል መናገር የሚችሉት ሰዎች በሙሉ ተገለዋል። መረጃ የሚያወጡ ከሆነ የነሱ ሰዎች ይገደላሉ። ስብሰባ የሚያካሂዱት ሌሊት ነው። የሚወያዩትም የተወሰኑ ሰዎች ናቸው። ይህ መንግስት የሚባል የመንግስት ሚኒስተር የሚባል ነገር በሙሉ የሚያውቀው ነገር የለም። ስውር ነው። ኢትዮጵያን የሚገዙት በስውር መንግስት ነው። ኢትዮጵያን የሚገዙት ምንም የማያውቁ ደንቆሮች ቁጭ ብለው እናጥፋ የሚሉ ለሰው ልጅ ፍጹም ርኅራኄ የሚባል ስብዕና የሚባል ከላያቸው ላይ የወረደ አራዊት የሆኑ ደንቆሮዎች አሉ ስውሩን መንግስት የሚመሩት። እነዚህ ከፊት ለፊት የምናያቸው በቴሌቪዥን እና ሲናገሩ ውሸት ሲዋሹ የምንሰማቸው ለነሱ ሁሉ ለእያንዳንዳቸው ከበስተኋላ አላቸው። ይህን በሉ ይህን እያንዳንዱ ተከፋፍለው ነው የሚቆጣጠሯቸው ስልጣን ላይ ያሉትን። ስለዚህ በግሩፕ ነው የሚመሩት። እነዛ ሰዎች ድብቅና ምስጢራዊ የሆነ ስውር መንግስት ናቸው። አሁን ኢትዮጵያም ለነሱ የቸገራቸው በድንቁርና የሚመሩት ስለሆነ እስከዚህ እንደሚሄድ አያውቁትም። ይህ ነገር ሀገር ታላቅ ሀገር እስከ መቼ ድረስ ዘርፈውና እስከ መቼ ድረስ አፍነውና እስከ መቼ ድረስ ገል እንደሚገሉ አያውቁትም። ግን አማራው ሲያስቡት ድንገት ከጃቸው የስልጣን መውደቅ ሲታሰብ ትዝም ይላቸው አማራ ነው። ሌላው በኢትዮጵያ ውስጥ የሚኖረው ብሔር ብሔረሰብ ህዝብ የሚባለው ሁለተኛና ሶስተኛ ደረጃ ነው። በደረጃ ያስቀምጧል። አማራው ግን ድንገት ስለስልጣን ሲያስቡ አማራ ነው ትዝም ይላቸው። እያንዳንዱ ሰልጣኝ ካድሬ ታጣቂ ሚሊሻ የትግርኛ ቋንቋ ተናጋሪ በአንድ አማራ ላይ ጭካኔ ሲፈጽም እንደ ሰው አያየውም። ምክንያቱም ያችን ዳቦውን የሚቀማው ነገር ዳቦውን ስልጣን አሁን ላይ ያለውን ሁሉን ነገር ማድረግ የሚችለውን አማራ ይወስድብናል ብለው ያስባሉ። ጥላቻው ይሄ ነው። የአማራ ህዝብ ተከዜን ተሻግሮ ምንም የበደላቸው የለም። ስለ አማራው ህዝብ ጄኖሳይድ ነው ማወራቸው። ይህ ጄኖሳይድ እስካሁንም ተካሂዷል። ግን እንኳንስ ሌላው የኢትዮጵያ ህዝብ እኛ ኢትዮጵያውያን አማራ ነን የምንል አማርኛ ቋንቋ ተናጋሪ ወደ አማራ በሚል ተጠርተናል። ሳንወድ በግድ ኢትዮጵያዊ ነህ ያልክ ኢትዮጵያ ያልክ ተብለህ በጥፊ እየተመታህ እየተደበደበ ኢትዮጵያዊ ነህ ያለ ሁሉ እየተደበደበ በግድ አማራ የሚል እንዲጻፍበት ተደርጓል። ይህ አማራ እንዲ ተብሎ የሚል መታወቂያ አይደንቲቲ እንዲወጣለት የተደረገው ለምንድን ነው? የትኛውም አካባቢ በቀላሉ መለየት እንደሚቻል ነው። የአማራ የዘር ማጥፋት ከምን ነው የጀመረው ስትሉ በቀጥታ በስውር ነው። ሲስተማቲካሊ ነው የሚደረገው። አማራ ባህሉ ይንቋሸሻል፣ በጅምላ ይሰደባል። የሚደረግበት ነገር ሁሉ ይህ ነው። በሁለተኛው ዓለም ጦርነት በአውሮፓ ምድር ይኖሩ የነበሩ ይሁዳውያን ይደርስባቸው የነበረ በመጀመሪያ ደረጃ ይሰደባሉ፣ ስድብ ይወጣላቸዋል። በጣም አስቀያሚ የሆነ ስድብ። ንብረታቸው ይዘረፋል። የቀብር ቦታቸው፣ የመቃብር ሐውልታቸው ይፈርሳል። ልክ አሁን ኢትዮጵያ ላይ አዲስ አበባ የአርበኞች መቃብር ከዚህ ቀደምም በግርድር ታርሷል። አዲስ አበባ ላይ ያለ አንድ የአርበኞች መቃብር በግርደር ታርሷል። በአግባቡ እንኳን የሚነሳ በሆን በግርደር ተሰባበራል። አሁን መነሻዬና መድረሻዬ ፕሮፌሰር አስራት ናቸው። ግንቦት 20 ሲመጣ በ26ኛ ዓመቱን ሲያከብር
ፕሮፌሰር መስፍን ፕሮፌሰር አስራት ወልደየስን መቃብራቸውን አረሱት። መቃብራቸውን እኒህ ሰውዬ አንድ ጊዜ ብቻ አይደለም የተገደሉት፣ በጣም በርካታ ነው እስካሁን እየተገደሉ ነው። እኒህ ሰውዬ ኢትዮጵያ ስትፈርስ አላየም፣ በኢትዮጵያ ላይ የሚደረገው ሴራ አይጥመኝም ብለው የሽግግሩ መንግስት ወንበራቸውን ለቀው በፈቃዳቸው ስልጣን የለቀቁ በኢትዮጵያን እንትን አላየም ብለው ነው። እኔ ተቀምጨ በኢትዮጵያ ላይ የሚፈጸመውን አላየም ብለው እንጂ ስለ አማራ ህዝብ ብለው አልነበረም። ሁለተኛው ዙር ግን አማራ ምንም ነገር ተቆርቋሪ ባለመኖሩ ስለ አማራ ድርጅት የሌለው በመሆኑ አማራ ከ30 ሚሊዮን በላይ ህዝብ ያለው እሱን የሚወክል አንድ ድርጅት አልነበረው። ለዛ ሲሉ ግን እሳቸው መስዋዕት ለመሆን አማራ ለማደራጀት ብለው ገቡ። ያ የፕሮፌሰር አስራት አማራ የሚባለው ድርጅት አማራ ለመገንጠል አልነበረም። አማራ ለመገንጠል ቢሆንማ መለስ ዜናዊ በክብር ነበር የሚያስቀምጣቸው። ኢትዮጵያ የሚለው በሳቸውና በሚከተላቸው ሰዎች መካከል ኢትዮጵያ የሚለው በአማራ ደም ውስጥ ማንም በምንም ሊወጣ የማይችል ነው። ሳቸው አማራን ለመገንጠል ብለው አልነበረም። ግን ሳቸው ከታሰሩና ከተገደሉ በኋላ ግን ከዛ በኋላ በማህበራዊ ሚዲያ ብሎግ ዌብሳይት ከዛ ፓልቶክ ያለ ሲመጣ በደንብ የተጠና በሳቸው ላይ ካለ አላማቸው የሚያውል ታላቅ ስራ ተሰርቷል። ብዙ ብሎገሮች ተከፍተዋል በስማቸው፣ ብዙ ፓልቶኮች ተከፍተዋል። ግን ምንም የፈየዱት ነገር የለም፣ ምንም ያመጡት ነገር የለም፣ ምንም የተደራጁት ነገር የለም። ግን በሳቸው ስም ብዙ አለባልታዎች ብዙ ስላቆች ተሰርተዋል። ፌስቡክ እንኳን የፕሮፌሰር አስራት ልጅ ፕሮፌሰር አስራት ገለጋ አስራት የሚባል ፔጆች ይከፈቱና ከዛ ውስጥ በቃ የቆሻሻ መጣያ ነው፣ ማንኛውም ሰው የፈለገውን ይለጥፍበትና በሳቸው ስም የተከፈተ ፔጅ የፕሮፌሰር አስራት ልጆች ነን። ያ ቦታ ማንኛውም ሰው ብሔርን ከብሔር የሚሰድብበትን እዛ ሄዶ ነው የሚቀመጥ። በፓልቶክ ደግሞ በአማራ ስምና በሳቸው ስም የሳቸውን ስም የሚጠሩ የአማራ ፓልቶክ ሮሞች ነበሩ። ግን በዛ የሚሰበከው ግን ቆቅ ወዴት ቅጅምጅም ወዴት ነው። በዛ የሚሰበከው ግን ሌላ ነው። ብሔርን ከብሔር ስለ ኢትዮጵያ ይኸው ፕሮፌሰር አስራት ከተገደሉ በኋላ በፕሮፌሰር አስራት ስም የሚቋቋሙ ድርጅቶች በሙሉ በሚከፈቱ በሙሉ ሲያነሱና ሲጥሉት የሚውሉ እነማንን ነው? ለህዝባቸው ለወገናቸው ድምጽ እየሆኑ ያሉትን የተለያየ ምክንያት ህዝባዊ ወያኔ ሀርነት የሚጠራቸውን ግለሰቦች፣ የተማሩ ሰዎች፣ ስለ ሀገራቸውና ስለ ህዝባቸው የሚጽፉትን ሰዎች በዚህ በፕሮፌሰር አስራት ወልደየስ ስም የሚከፈቱ ብሎገሮች ወደ ኋላ ማየት እንችላለን። ምን ስለ ፕሮፌሰር መስፍን ወልደ ማርያም የማይባል ነገር የለም። የማይባል ፕሮፌሰር መስፍን ወልደ ማርያም የተሰደቡት በዚህ በአማራ በሚባሉ ድርጅቶች ስም ስንክሳር ይወጣው ነበር። አሁን ሰሞኑን አንድ የብሔራዊ የጋራ ጥምረት የጋራ ውይይት ያካሄዳል። በዚህ ውይይት ፕሮፌሰር መስፍን ወልደ ማርያም ይገኛሉ። አሁን በዚህ ላይ ከአማራው ድርጅት አንድ ግለሰብ እንደኔ በቪዲዮ ላይ የለቀቀውን ትላንትና ሳይ በጣም ነው የገረመኝ። ብዙ ነገር ይናገራል። አትቅሩ፣ ጥሪ መጣችሁ፣ ሁሉም ኢትዮጵያን የሚሳተፍበት ነው ኑ ይላል። መጠየቅ አለብን፣ መስራት አለብን ይላል። ተመልከቱ፣ ማን ነው ጠያቂ? ማን ነው ተጠያቂ? ወደዛ አካባቢ ሄዶ ለሙግት ነው ወይስ ለምንድን ነው? ይህ ሰውዬ ምንድን ነው የሚል ፕሮፌሰር መስፍን ወልደ ማርያም ይገኛሉና አማራ የለህም ብለሃል። እሺ ፕሮፌሰር አስራት ፕሮፌሰር መስፍን ወልደ ማርያም አማራ የለም አሉና ምንድን ነው የመጣው? በደሉ ምንድን ነው? የደረሰው ጉዳት ምንድን ነው? አማራን ያፈናቀለ የፕሮፌሰር መስፍን ወልደ ማርያም ነው እንዴ? አማራን የገደለ ያሰደደ ፕሮፌሰር መስፍን ወልደ ማርያም የተናገሩት ነው እንዴ? እነሱ ምን እየሰሩ ነው? ፕሮፌሰር መስፍን ወልደ ማርያም በዛች ምሽት ከዘረኛው መለስ ዜናዊ ጋር ሲነጋገሩ
የተናገሩት ግልጽ ነው። እኔም ቢሆን ብትጠየቅ እንደዛ ነው ምለው። እኔ እናት አባቴ ያሳደጉኝ አማራ ይያሉ አይደለም አማራ ይያሉኝ አይደለም አማራና እስላም ስንባባል አማራና ቤተ እስራኤል ቤተ እስራኤሎቹ እናንተ አማሮች ሲሉን ያው ክርስቲያን ስለሆነ ነው ምንል ቤተ እስራኤሎቹ ወይም ደግሞ እስላሞቹ እናንተ አማሮች ሲሉ ሃይማኖት ለይተው ነው ነበር ምንል የሃይማኖት መለያ ነው እናደርገው እንጂ የዘር አልነበረ ዛሬ ተቅልሎ ይሄን አማራ የሚባል ህዝብ ለማጥፋት ሲባል ይወጣለት አማራ የሚባል እንትናል እና እሳቸው ፕሮፌሰር መስፍን ወልደ ማርያም ይሄን ነበር የተቃወሙት። ማንኛውን ሰው አማራ ብትጠይቀው የት ነው ብትለው ጎንደሬ፣ ወደነስ ለጎጃሜ፣ የት ነው ስለው ወሎዬ ነው የሚልህ እና ምንድ ብትለው ኢትዮጵያዊ ነው የሚልህ እንጂ ይሄን አይልህም ነበር ያለው። ያቺ ተነቅላ እስኪ ታያችሁ እውነታውን እቺ ይችቃል ምንድን ያመጣችሁ በደል ኑሮ ነው? ሳቸው ወሳኝ አይደሉም ተከራከሩት መለስን መለስ ግን በዛሽ ምሽት የተናገራትን አስተውሷትም ወሎ አማራ ነህ ወይ ብየብለው አማራ አይደለንም ወሎዬ ነን ነበር ያለው። አሃ ዝም በለ እዚህ ላይማ ወሎ አማራ አይደለሁም ያለ ምክንያት በግድ ነው አማራ የተደረገ ይላል መለስ ዜናዊ። ይችን ግን የኛ አማሮች አያነሷትም። ፕሮፌሰር መስፍን ወልደ ማርያም የተናገሩት አሁንም በቪዲዮ በዩቲዩብ አለ መስማት ትችላላችሁ። ይህ ነገር ጥሩ አይደለም። የመለስን አማራ ብሎ መነጠል አማራ ብሎ መመዝገብ የዘር ፖለቲካ የዘር የቋንቋ ፌዴሬሽን ይህን ነገር ለመቃወም ፕሮፌሰር መስፍን ወልደ ማርያም መለስን ሐሳብ ውድቅ ነበር ያደረጉት እዛ ምሽት። ግን የኛዎቹ አማራ ግን ይሄው ወደ 28 አመታቸው ሊሆን ነው ምንም ነገር አልፈየዱም። ተቃዋሚ በመስደብ ታዋቂ ሰዎችን በማዋረድ የስድብ ማህበር በማውጣት ዛሬም እንደምታዩት እድሜ ለኢሳት እንጂ ኢሳት ከተቋቋመ በኋላ አብዛኛዎቹ ምሁራን አይሰደቡም። ፕሮፌሰር ጌታቸው ኃይሌ ክቡር አምባሳደር እምሩ ዘለቀ ሌሎችም ዶክተር ብርሃኑ ነጋ ያሁኑ ፕሮፌሰር ታማኝ በየነ ሌሎችም እንዲያልን እንቀጥላለን። እነዚህ ሰዎች ሚላመጡ ነበር በዚህ በኢሳት ሳይቋቋም ኢሳት ከተቋቋመ በኋላ ግን እንኳን ሌላው ቀርቶ የፕሮፌሰር መስፍን ወልደ ማርያም ስድብ ቀንሷል። ለምን ትልቁን ስድብ የሚሰድቧቸው ሰው አገኙ። የሚሰድቧቸው ሰዎች እነዚህ በአማራ ስም ከሀገሮችም ከሀገር ውስጥም የሚደራጁ ከፕሮፌሰር አስራት ወልደየስ በኋላ እነተኛ አማራ ድርጅት የለም። እኔ አማራ አይደራጅ ማለት እንዳልሆነ ደጋግሜ ተናግሬያለሁ። በዚህ አጋጣሚ እናገራለሁ አማራ ሲሆን እንደ ጽዮናውያን ያለ እንደ ጽዮናውያን ሆኖ ራሱን ለመከላከል ጠንካራ ሊደር እንዲኖረውና ጠንካራ ድርጅት እንዲሆን ፈልጋለሁ። ግን እነ ፕሮፌሰር መስፍን ወልደ ማርያምን የሚሰድብ እነ ታማኝን የሚሰድብ አማራ ድርጅት ግን ባፍንጫ ይውጣ። ሞራሽ ወገኔ በየጊዜው ጉባኤ የሚያደርገውን ተመልከቱ። ሲጀምር ማን ብሎ ነው ወይም ሻቢያ ይላል? ለህዝባዊ ወያኔ ሀርነት መሰንጆ ነው የሚተ መሰንጆ አነዳጅ ነው የሚፈልጉት ኦነግ ነው የሚሉት ኦነግ። ይሄ ነው ትግሉ። ይሄ ነው ለአማራ አሁን የሚፈልገው ይሄ ነው አማራ የሚፈልገው አብሮት የሚሰራና ይህን ዘረኛና ነቀርሳ ካንሰር ከላዩ ላይ የሚያስወግድለት ቆራጥ የሚፋለም ድርጅት እንጂ እንደነዚህ ሻቢያና ኦነግ ይያለ የሌለ ከመቃብር ያመጡ ለአማራው ሌላ ተጨማሪ ከኦሮሞ ወገኑ ጋር አብሮ ይህን የጋራ ጥላት እንዳይዋጋ እያደረጉ ያሉትን ይህን ነው መቃወመው። አማራ ከሆነ እንወጣብ የሚል ነገር ይሄው የአማራ ተጋድሎም ተባለ ቤተ አማራም ተባለ የት ላይ ነው ያሉ እነማን ናቸው? ምንስ እየሰሩ ነው? እየሰሩ ያሉትን ቢያንስ ወገናችን እየሞቱበት ዋጋ እየከፈሉት ያለው ግን በሌላ ድርጅት ስም ነው። ቤተ አማራ የአማራ ተጋድሎ ሞረሽ ወገኔ እስካሁን በህዝባዊ ወያኔ ሀርነት እውቅና የለው። ምክንያቱም ለምን ተሻገሩ ወደ ኤርትራ የአርበኞች ግንባርና ግንቦት ሰባት ነው አሸባሪ ተብሎ የተፈረጀው። የበዛም ይኖር የትግራይ ነጻ አውጭ የትግራይ ደግሞ ሌላ ድርጅት አለ ኢትዮጵያ ነው የሚሉት ግን
ድምክት ያን አይወነጀልም። ሞላ አስገዶም በሲገባ በቀይ ምንጣፍ ነው የተቀበሉት። በቀይ ቀይ ምንጣፍ አርገው ነው የተቀበሉት። ምክንያቱም በዛም ቢቀመጥ በዚህም ቢቀመጥ እንግዲህ ቢያንስ ቢያንስ እነሱ እኩል ከኛ ቀድመው ነው የሚሄዱት። እኛ ግን ከነሱ በጣም እየራቀን ነው የምንሄደው። ከጊዜ ወደ ጊዜ መንገዳችን ሁሉ ጥሩ አይደለም። አብረን እንዳንሰራ ይህን የተነሳሳውን የህዝቡን እንቅስቃሴ ለማዳከም ስንት የአማራ ድርጅት ተመስርተው ነበር። ያ የአማራ ድርጅት ተመስርቶ ግን የሰሩት ስራ ከባድ ነው። ከባድ ወንጀል ነው። ብዙ ሰዎች በሰሜን ጎንደር ያለቁት በዚህ በተፈጠረው የአማራን እንቅስቃሴ በሚባል ከሀገር ውስጥ በሚኖሩ በሚዲያ የሰሩትን ስራ ነው የማውቀው። ሰዎችን ለማስጠለፍ ለማሳፈን በስልክ የሚደረግ ወሬ ሁሉ እየተጠለፈ አዛኛዎቹ በማይከላው የሚማቀቁትና ተይዘው የተሰወሩት መከራ ስቃይ ድብደባ የደረሰባቸው በሙሉ ስልክ እየተደወለ የሚናገሩት የተጠለፈ ነው። ትጥቅ እናስታጥቀሃለን ገንዘብ እንልክልሃለን ይባላል። እነ ርስቴን ደዋይ ትጥቅ ልታስታጥቅ ለኮሎኔል ደመቀ እንዲታሰር እንትን ያደረገው የጎንደር ህብረት ነው ትላለች። ጎንደር ህብረት የሚሰራው እንደዚህ ነው፣ ኢሳት የሚያወራው ይህ ነው፣ አርበኞች ግንቦት ሰባት ብርሃኑን አጨርባሪ ነው ትላለች። የጎንደር ህብረት የቅማንት ነው፣ ቅማንት ደግሞ የአማራ ጠላት ነው። ይሄ በማን ነው? በርስቴ ተስፋዬ ነው። ርስቴ ማናት? ድድ ምላሷን ጥርሷን ጨርሳ የመጣችው ትግሬ ለመሆን እንጂ አማራው ወገኗን ወልቃይት የጠገዴ ሰው እየተያዘ ወደ ባዶ ስድስት ዶ ተሰውሮ ሲቀር ግን ስለዛ ምንም የሰራችው ነገር 40 ዘመን ያገለገለችው ትግሬነት እንዴት ዛሬ አማራ ነኝ ብላ እሷ ዛሬ የሰው ስልክ እየተቀበለች ለሰዎች እየደወለች እና እያስደወለች ዛሬ እነዛ ስልክ የሰጡ ሰዎች ሁሉ በሙሉ የሉም። አብዛኛዎቹ የጎበዝ አለቆች ሁሉ ታፍነዋል። ቤተሰቦቹ ሁሉ ስቃይ መደከራ ደርሷል። ፎቶግራፋቸው ተበትኗል። የስልክ ቁጥራቸው እስከ ቤተሰቦቻቸው በሙሉ ተለቅሞ ተሰጥቷል። ያ የተነሳሳው የህዝብ አመጽ በዚህ አይነት መልኩ እንዲደፈዝዝና እንዲደፈርስ አድርገዋል። ግን ይሄ አይደለም። ህዝባዊ ወያኔ ሀርነት ትግራይ ለሱ ይሁሉ ቀላል ነው። የነሱ ታርጌታቸው ምንድነው? አሁን መሪያቸውን ራሱን ነው የሚመቱት። ራስን የሚታሰሩት ሰዎች ሁሉ ይሳብ ተደርጎ ነው። አዲስ አበባ የሚወለዱ ሀረር፣ ደቡብ የሚወለዱ ሰሜን፣ እነዚህ ሰዎች እየተለቀሙ የሚታሰሩትና የውሸት ክስም የተመስርቶባቸው በማይከላዊ ስቃይና መከራ የሚደርስባቸው በሙሉ ከዘር ከመነሻቸው ስራቸው ታሳቢ ሆኖ ነው። ህዝባዊ ወያኔ ሀርነት ትግራይ እስካሁን ያደረገው ለነሱ ምንም አይደለም። አንዳንድ ጊዜ የሚደርሱትና የሚፈጸሙት ወንጀሎች አሁን ለምሳሌ ህዝባዊ ወያኔ ሀርነት ትግራይ ከኢትዮጵያና ብሎም ከአማራ ጋር የሚኖር ቢሆን ኑሮ ሰሞኑን በመቀሌ ከተማ የስፖርት ውድድር ተብሎ ራሱ በሚገዛውና ራሱ በሚመራው መንግስት ታዘው ነው የሄዱት። አማራ ክልል ይባል እንጂ የሚቆጣጠረው የትግራይ የህዝባዊ ወያኔ ሀርነት ትግራይ ሰዎች ናቸው። ከላይ እስከ ታች ድረስ አሁን በቀላሉ በወታደራዊ አገዛዝ ስር ነው ያ ክልል። ወደ ትግራይ ሄዱና ኳስ ተጫዋቹ ተብለው ታዘው ነው የሄዱት። እነዚህ ሰዎች እነዚህ ኳስ ተጫዋቹና ደጋፊዎች ታዘው በዛ ሄደው ግን የተደረገላቸው ሁኔታ ሁሉ ምንድነው? ከመጀመሪያው ታስቦ ነው? እሳቤ ተደርጎ ነው? የሚያሰሙት ስድብ ተዘጋጅቶላቸው ነው? ድብደባና ከምራቅ መጥፋት እስከ ድንጋይ ወርዋሮ ደጋፊዎችና ተጫዋቾች ተደብድበው በዚህ አይነት መልኩ ተዋርደውና በዘራቸው ተሰድበው ነበር የተመለሱት። ከዚህ በኋላ ደግሞ ምንድነው ተመልከቱት የሚደረገው? አንድ ዘር ማጥፋት ፍትህ አይኖርም። ለአንድ ለሚጠፋ ዘር ጠላት ለተባለ ፍትህ የሚባል ነገር አይሰጠውም። ያ የሚደረገው ከድብደባ በኋላ ተጨማሪ አንገት ለማስደፋትና ተጨማሪ ያን ህዝብ ለመጉዳት ስሜቱን ይህ ህዝብ የአማራ ህዝብ የሚባለው ስሜቱ እንዲጎዳ ነው የተደረገው። ስሜቱ ደግሞ ይህ ቀላል አይደለም። እህል ከመራብ የነጻነት ረሃብ ሰውን ይጎዳል።
አንድ ማህበረሰብ የነጻነት እጦት በጣም ነው የሚጎዳው። ይህ ሁሉ ታስቦበት ነው፣ ጥናት ተካሂዶበት ነው። ህዝባዊ ወያኔ ሀርነት የሚያደርገውን የሚቀይሱለት የተማሩ ባይዳኖች አሉት። ምን ማድረግ እንዳለበት ተመካክሮ ነው የሚያደርጉት። አማራውን ለማዳከም እንዴት ነው? አንድ ጊዜ ወይስ ሁለት ጊዜ ሶስት ጊዜ ደረጃ ደረጃ አለው። አሁን ወደ መጨረሻ ያያየ ነው የምንመጣው። እሉንታ የሚባል ነገር የለ ለአማራ፣ እሉንታ የላቸውም ለአማራ። እያንዳንዱ ደጋፊ የሚናገረውን ስሙት። ያ ዝም ብሎ የመጣ አይደለም። እነሱ ብዙ ነገር በውስጥ ለውስጥ ብዙ መመሪያ ያስተላልፋሉ ለራሳቸው ትግሬ የእነሱን ቋንቋ ለሚናገር ሰው የሚያስተላልፉት ነገር አለ። የማይቀር ነው። የዘር ጭፍጨፋ የማይቀር ነው። አሁን በዚህ ሰዓት 26ኛውን ክብረ በዓሉን ሲያከብር የፕሮፌሰር አስራት ወልደየስን መቃብር ማፍረስ ማለት ይህ የአማራን አናት የሚመታበት ነው። ይሄ እውነት ያ ሐውልታቸው መቃብራቸው ፕሮፌሰር አስራት ወልደየስ ተነስተው ከእንግዲህ በኋላ የትግራይ ነጻ አውጪ ቡድን የሚከሱ ሰው አይደሉም። የኝ አሉ የተባሉትን ሰዎች ሁሉ የታሪክን ሲያዋርዱ ለአማራ ነው የሚሰጡት። በአማራ ነው የሚሰደቡ። አማራ ምንድን ነው ትንክተኛ የሚባለው እና ነፍጠኛ። ይህ እንደ ስድብ ተደርጎ ሌሎች እንዲለምዱትና እንዲለማመዱት ተደርጓል። ያለ ትርጉሙ ተተርጉሞ ማለት ነው። በአውሮፓ ምድር የመጨረሻው ሁለተኛ የዓለም ጦርነት የመጨረሻው ይሁዳውያን ከመጨፍጨፋቸው በፊት ይደረግ የነበረው ልክ በአማራው ላይ አሁን እንደሚደረገው ነው። የይሁዳውያን ተቋም ንብረት ይዘረፋል፣ ሰዎች ይደበደባሉ፣ ይገደላሉ። አቤት የሚባልበት የለም። በየትኛውም አካባቢ አማራ ከሆንክ በደል ደርሶብኛል ብለህ ለማመልከት አትችልም። መታወቂያ ነው የሚታየው። ለአማራ አስተያየት የሚሰጥ ሰው ለግምገማ ይቀርባል። አማራን የገደለ ብዙም ክትትል አይደረግበትም። በተለይ ካድሬ ከሆነ የህዝባዊ ወያኔ ሀርነት አገልጋይ ከሆነ እንዲያውም የበለጠ ለስልጣን ያበቃዋል። እና በዚህ አጋጣሚ ላሳስበው የምችለው እኛ ህዝባዊ ወያኔ ሀርነት እየሰራ ያለው የመጨረሻው ህዝባችን ለመጨረስ ነው። ሀገር አይደለም፣ ሀብት ብቻ አይደለም፣ መሬት መንጠቅ አይደለም፣ ይህ ሁሉ አይደለም። የመጨረሻው አማራ የሚሰደድበት ሀገር አይኖረውም። ለዚህ ደግሞ ተባባሪ በስመ ተቃዋሚ ተባባሪ የሚሆኑት አማራን ከሌላው ብሔር ጋር የሚያጋጩት አሉ። ደግሞ እነዚህን ተመልከቱት። ልብ በሉት። እኔ ወደዚህ ውስጥ እሰጥ አገባ የገባሁበት ምክንያት የፕሮፌሰር አስራት ላይ የተሰራውን ድራማ እያየሁት ነው የኖርኩት። ፌስቡክ ከመፈጠሩ በፊት እነዛው ሰዎች ናቸው። አሁንም አማራን እያሉ የሚመጡት ሰዎች የዛ ሲስተም ነው። እውነተኛ የአማራ ድርጅት እኔ ለምሳሌ ስለ አማራ አሁን እንደምለው እንደ ጽዮናውያን ጠንካራና ኃይለኛ የሆነ በህቡዕም በይፋ መደራጀት አለበት አማራ ብዬ አስብ ነበር። አሁን ግን ይህን ቦታ ይህን እኔ የምለውን መተው ያዙት። እነዚህ አማራ እንዳይደራጅ የሚያከላክል ድርጅት ህዝባዊ ወያኔ ሀርነት ገንዘብ መድቦ ይፈጥራል። አማራ ለዚህ ነው ህወሓት የሚጠላውን ህወሓት ኢሳትን በሚጠላ ሰዓት ኢሳትንና የኢሳትን ጋዜጠኞች እያወገዙ ለአማራ ቆመናል የሚሉት ይህን አወዳድሩት። ለአማራ ቆመናል ይላሉ። አማራን እየበላውና እየገደለው ያለ ሀገር አልባ አድርጎት ያለው ህዝባዊ ወያኔ ሀርነት ነው። ህዝባዊ ወያኔ ሀርነት የሚሰራውን ከስር ከስሩ የኢሳት ሚዲያ እያገለጠ ስላለ እነዚህ ለአማራ ተቆርቋሪዎች ኢሳትን አይንላፈር ይሉታል። ባይኮትም ይጠራሉ። በተለያየ መልኩ እንከሳለንም ይላሉ። ይህ ያላናደዳችሁ እውነተኛ አማራ የአማራ በደል ለአማራ ህዝብ ከዛም ብሎም ለኢትዮጵያ መፍረስ የሚያሳስባችሁ ከሆነ እኔ የማደርገው ነገር ሁሉ እኔ የምናገረው ነገር ሁሉ ዝም ብዬ ተነስች አይደለም። በጣም ነው የምከታተለው። ስለ ህዝቤ የወደስተፊቱ አደጋ ሲታየኝ ነው የኖረው። በእስራኤል ሀገር ነው የምኖረው። በየአመቱ ከሰባ ዓመት በፊት የነበረው የአውሮፓ የዘር ፍጅት መንስኤው ምን እንደነበር ከሞት የተረፉት የሚናገሩትን ሰማለሁ።
ያ ከመሆኑ የመጨረሻው ጭፍጨፋ ከመሆኑ በፊት ምን ይደረግ እንደነበር በምንን ያደ ክፉ ቀን ሲመጣ ያደነዝዛል ወገን አንድ ቀን ነው የሚታወጀው በአማራ ክልል የሚታወጅ ነገር አለ አንድ ቀን ይፋው የሆነ ወረራ ይካሄድበታል ህፃናት ሴቶች አሮጌት ሽማግሌ ሳይል ሁሉም የሚጨፈጨፉበት ቀን ይመጣል ሁሉም አቀየውን እየጣለ ይሰደዳል ሀብት ንብረቱን ጥሎ ይሸሻል ሄደው የሚከማቹበትና እርዳታ የሚያቀርብላቸው ማንም የለም ሁሉ መንገዱ ይዘጋል በሩ ይዘጋል ህዝባዊ ወያኔ ሀርነት ኢትዮጵያን ተቀብሎ ሁሉን ነገር ሰብስቧል በዛን ሰዓት ወይኔ የሚባል ነገር የለም በአንድ ማጎሪያ ካምፕ ከገባህ በኋላ ወይኔ ብሎ አይተነዋል ሰዎች ከተለያየ ከአውሮፓ ምድር በባቡር እየተጫኑ ወደ አውሽቢጽና ብርኪናው ከተሰበሰቡ በኋላ የብረት አጥር ነው የተዘጋባቸው ማምለጫ የለም ያ መሆኑን ቢያውቁት ከመኖሪያ ቤታቸው ተጨፋጭፈው እናንተን ብለው ይሞቱ ነበር አሁን የአማራ ህዝብ ወደዛ ያዘገመ ነው ቀስ በቀስ ዛሬ በሰሜን ጎንደርን ለመበቀል ከሱዳን ጋር የተዋዋሉት የሱዳን ሰራዊት እየገባ ነው በቀደም ላይ ዳንሻ የሚባለው ታቻርማጭ ዳንሻ ታሻርማጭ አልፈው ዳንሻ ድረስ መጣው የሱዳን ሰራዊት ፌስታ ሲያደርጉ ከትግራይ የጦር አበጋዞች ጋር ሆነው ምን ያህል ሲንበሸበሹ የሚያሳይ ፎቶግራፍ ደርሶናል ይሄ ምንድነው የመጨረሻው መጀመሪያ ነው የአማራ ህዝብ ሆይ ቀልድ አይደለም ክፉ ቀን ሲመጣ ያደነዝዛል ልብ በሉ አንድ ቀን ነው የሚጀመረው የሩዋንዳ የህዝብ ፍጅት ሲደርስ ያ ነገር እንዲመጣ ቀድመው ከሳምንት በፊት ቢያውቁ ኑሮ ያ ህዝብ በዛ መልኩ ያልቅም ነበር በገጀራ እየተከተከተ ዛሬ የታጠቀው ማን ነው ከተራ ከመካናይዝድ ጦር ከአውሮፕላን እስከ ኬሚካል የጦር መሳሪያ ሸምቶ የተቀመጠ ነው ዛይ ወያኔ ሀርነት ትግራይ ዛሬ ደግሞ የሚገርመኝ አንዳንድ ዜና ዘጋቢዎች እስኪ እንደው ባይሆን እንደው አመት ሊሆን ነው እንትን ዛሬ እንኳን ስታይሉን የሚቀይር የለም ጀግናው የወገራ ህዝብ ጀግናው ያርማጩ ህዝብ እንዲህ ያለ ቦታ እንዲህ አይነት ቦታ ዛሬ ሰበር ዜና ነገ ሰበር ዜና ያን አክታጫ በመጠቆም ያና አካባቢ አይቀጡ ቁጣት እንዲከታ ይደረጋል ሰዎች በዛ አካባቢ ያለው ጎበዝ አለቃ ከነሱ እስከ ቤተሰቦቻቸው ድረስ ይቀጣሉ ላንታ የታየ የተባለው ዛሬ እንት እንዲደረጋል አንድ ገበሬ የገበሬ አመጽና አንድ መንግስት ሁለቱ ጦርነት ሲገጥሙ እንግዲህ ተመልከቱት ገበሬዎች ዋብለው ጉርስ ምረዳቸው የለም ልጆች አላቸው ቤተሰብ ያስተዳድራሉ መሬት አርሰው ነው የሚኖሩት እንዴት ነው ገበሬ መንግስትን ሊፈነቅል የሚችለው ይሄኮ የሚያዘው ሰራዊት አለው በዛው አካባቢ ያሉትን ገበሬዎች አዞ እርስ በርሱ ነው አንዱን አስተጣቆ ነው ሄድና መጣ የሚለው ያለ ያስመጣቸው ከየትም አልመጣም ከትግራይ የመጣ አንድ እንትን ወደ ቆላ ወገራና ጃኖራ አጅሬ ሄዶ ይወደቀ የለም ከዛው ነው ያለውን ያስተጣቀ ሄድና ያለ ግባ ያለ እርስ በርሱ ያጫረሰው በዚህም ሆነ በዛም የሚያልቁት አማራ ናቸው እኔ የምለው የማስተላልፈው መልእክት ወዳጅ ጠላታችንን እንወቅ ማነው ተቃዋሚው ማነውስ ደጋፊው ማነውስ አድናቃፊው በዚህ አይነት የትም አይደርስም አንጃ የሚፈጥር ለትግል መሰናክል ነው ለትግል እየሰሩ ያሉትን ድርጅቶች ማንኛውም ነገር ለገበሬው ምንረዳ ከሆነ ተደራጅተን ነው በተናጠል የምናደርገው ነገር በተናጠል ስልክ እየደወለ የምናደርገው ነገር በሙሉ ለህዝባዊ ወያኔ ሀርነት ትልቅ ኔትወርክ እየፈጠርንለት ነው በምንም አይነት ግለሰቦችን በግለሰብ ደረጃ የምናገዘው ነገር የለም ስናገዝ ያን ማህበረሰብ ተደራጅተን ነው ይሄው እየሰሩ እንዳሉት እንደ ጎንደር ህብረት
እንደ ኢሳት ሌሎችም ሌሎችን ተደራጅተው የሚሰሩ ካሉ ከነሱ ነው ወገን ከነሱ ጋር እንተባበር። ጽዮናውያን አገር ሊመሰርቱ የቻሉት ተደራጅተው ነው። ጽዮናውያንን እስካሁንም ድረስ ያ ጽዮናውያን ድርጅት አለ። የራሱ ጠንካራ ሆኖ ህዝባቸው አገር አልባ የነበረው ሀገር እንዲኖር ያደረገ ነው። እኛ ሳንደራጅ ዛሬ አንድ ፓልቶክም ተከፈተ፣ አንድ ፌስቡክ ተከፈተ። እኔም በዚህ ቪዲዮ ዛሬ በየቤቱ ቴክኖሎጂ አለ ተነስተ ስናገር እኔም የራሴ አጀንዳ የራሴ መሪ የራሴ እንትን ሆናለሁ። በፍጹም እየሰሩ ያሉትን መጠንከር አለባቸው። ስሙ ወገኖቼ፣ በተናጠል የሚሆን ነገር የለም። ይሄ ሰበርባራና በተስተሳሰ ድርጅት አቁመው እኔን ደግፉ ይያሉ የሚያደናቅፉትን በየመንደሩ ሶስ ጉልቻ ለመጎለት የሚጣደፉትን ንገሯቸው። ለምን እነዚህ ጋር አብረ ተጨምራ አሰራ? አዎ መሪ መፍጠር መቻል አለብን። አንድ ድርጅት ካጠናከረ ነው በብዙ ነገር ነው የሚጠናከረው። ተስፋ አንዱን አፍርሶ ሌላም ለመመስረት ይህ የህዝባዊ ወያኔ ሀርነት ስልት ነው። እስካሁንም እየተጠቀመበት ያለው ይህ 15 የአማራ ድርጅት ካለፈው ህዝባዊ አመጽ ወዲህ ተቋቁሞ ለማደናቀፍ ይችላል። ለመደራጀት ግን ተደራጅተን ልንደራጅ ይሏል። እኔ በአማራነቴ ይሏል ያስቀዋል። አብዛኛዎቹ ደግሞ እኮ በግል እንደ ህዝባዊ ወያኔ ሀርነት ዘር ስትቆጥር አብዛኛው የነሱ ደጋፊዎች በፌስቡክ ስማቸው ኮድ ነው። እንኳንስ ብሔራቸው ዘራቸው ይቅርና ጾታቸውን መለየት ይከብዳል። እንደዚህ ነው የሚጫወቱብን። ዛሬ አንዱ ምን ይላል እኔ መቀሌ እንግዳዩ ተቀባዩ መቀሌ በኮቴሽን ነው ያስቀመጥኳት። እንደዛ ብዬ እንግዳው ተደብድቦ እንግዳው ይቅር በል ብሎ እንግዳው ተቀጥቶ ማለት እንግዳ ሲመጣ አክብረት ተሰደዋል እንጂ እንግዳን ሰድበህ እንግዳን ደብድበህ እንግዳን አዋርደህ ተመልሶ ደግሞ ከስር ወድቆ እንደ ይቅርታ እንዲጠይቅህ እንደገና አዛ በላይ ደግሞ ተጨማሪ ካሳ እንዲክስህ የተደበደበ እንግዳ እንግዳ። ስለዚህ ጽፋለሁ አንዱ ማን ይላል የሆነ ስም ነው ተራ ስም ነው ገባና አንተ ደግሞ ስላማራ ምን አገባ አንተ ምናምን ይላል። በኋላ እኔም እንደው እቺን ቃል ነው ወሮ የሄደው። እኔ በእውነት አንድ ግለሰብ ሊሆን ይችላል ግን አንድ የሆነ ነገር እጽፍና ወደዛሽ ገባ ብለው የሚጽፉ ሰዎችን በቀላሉ ደስ ይሉኛል። አሁን ይሄ ሰውዬ ገብቶ ሰደበ አንተ ደግሞ ስላማራ ምን አገባ ምናምን አለና በኋላ በጣም ጥሩ የሆኑ እንደሱ ባመጣው ስድብ ሳይሆን እንደሱ ሳይሆን ያው በሚገባቸው ቋንቋ ማንነታቸውን በሚነግር አስቀመጥኩለት። ያን ያስቀመጠውን ፖስትና እኔን የሰደበበትን ጠቅልሎ ወጣ። ጎሽ ሸረሪትና ተዋን ግድግዳ ሲያቋሸሹ እንደዚህ ነው እና የመቀሌ አማራ ነበር እንደዚህ ያለ አሁን ጓዙን ጠቅልሎ ወጣ። ስሙ አለ የመቀሌ አማራ ቆዳ ጓዙን ጠቅልሎ ወጣ በየስል ሄዷል እኮ ብሎክም አድርጎኛል ማለት ነው። ያቺ ስድብ ሳይሆን ሚነካ ነገር ነው። በጣም ይነካል ያስቀመጥኩት ጽሁፍ። ያ ያስቀመጥኩለት ጠቅልሎ እንዲወጣ እንዲሄድ አድርጎታል። ተመልሶ ገብቶ በቃ ከብሽቀቱ የተነሳ በጣም ተሳደበ እና አማራ ናቸው እነሱ ማለት ነው። እንግዲህ ስማቸው ኮድ ነው። ለምን ያን ገሌን ነካው ለምን ገላቴና ወሳ አሁን ለምሳሌ በዚህ ሞረሽን አስቻለሁ ሞረሽን ያነሳ ተብዬ እየሰደባለሁ። ለምን አማራውን ድርጅት አነሳ ተብዬ አንተ አማራ ጠላት ነህ የአማራው እንዲደራጅ አትፈልግ ገሌ መሌ ምናምን ነው ይባላል። አማራ ቀርቶ በአማራነቱ ቀርቶ ማንኛውም በማህበርም ሆነ በድር መደራጀትን የመሰለ የለም። በግለሰብ እኔ ብቻዬን ሳንቲም ልኬ የሆነ ነገር አድርገም የሚሆን ነገር የለም። ተደራጅተን ግን ቢያንስ
ለዘባነ ሩቃን ለከርሰ ሩባን ለተራቡ የሆኑ ወገን ሀብት ንብረታቸው ለተዘረፉ ቤታቸው ለተቃጠለ ጦም ለሚያድሩት 3 4 እና 5 6ቱን ቢያንስ እንኳን 2 3 ወር ከቀን እንዲወጡ ማድረግ እንችላለን። ይሄ የሚሆነው ስንደራጅ ነው። ካልሆነ ግን ይሄን ማናደርግ ከሆነ ከንቱ ነው። ማን ነው ደጋፊ? ማን ነው አደናቃፊ? ማን ነው እነቱን የምትለዩበት በሚሰሩት ስራ ነው። ማን ነህ አትበለው ተከተለው የሚያደርገውን ከዛሬ አመት ወደ ኋላ በተዱ ባንድ ወቅት እኔ በትግረነት የሚል ሆነ የነበረ ዛሬ እኔ በአማራነት ይላል። ይሄ ከቅርብ ያየሁት ነው። በርካቶች ቦዘኔ ሴቶች ነበሩ። ከዛሬ አመት በፊት እኔ ወያኔ ነኝ ብለው እኛንን ሲያንጓጥጡ የነበሩ ዛሬ ደግሞ እኔ አማራ ነኝ ተብሎ በኔ ላይ የሚደረገው አድማና የሚደረገው ሴራና ስድብ በርካታ ሪከርድ ያደረኩት ያስቀመጥኩት አለ። አሁን ያ እኔ በአማራነት ያልደራደርም ይያለ በርካቶች የጎበዝ አለቆችን ፎቶግራፋቸውን እየበተነ የነበር እሱ አሁን ከማን ጋር እንደሚመዳመድና ከማን ጋር እንደምታዩት ያ ሰው ማንነቱን ሩቁም ሳልል ከቅርብ ታገኘዋለህ። ጎረቤት ክንታየዋለህ። ዛሬ እንትን ሲል የነበረ ነገ ምን ሲያደርግ እንደነበረ እኔ በአማራነቴ ይላል። ግንም የት ቦታ ነው የምታገኘው? በሳልስ በማግስት በአማራነቴ የሚሉ ዛሬ ከሶስት አራት ወር በኋላ እውነታውን እንትናቸውን ወደ ማንነታቸው ዞሮ ነው ተመለሰ። በመጡበት እግር ነው የሄዱት። ግን እኛን ለመስደብ ግን በቂ ጊዜ አግኝተው ነበር። አዎ በቂ ጊዜ አግኝተዋል እኛን ለመስደብ። እና ወገን በዚህ ማሳሰበው በዚህ አጋጣሚ ማወቅ አለብን ምንድነው መደረግ ያለበት ልናስብ ይገባል። እንዴት ነው የምንቃወመው? እንዲው ብድግ ብዬ እኔ ሻቢያ ኦነግ ምናምን እንደዚህ ማን ነው ሻቢያ ማን ነው ኦነግ የሚለውን አብረን ማንሳት አለብን ከመናገራችን በፊት። ይህ ማለት ኦነግ ካልን እንግዲህ ኦሮሞን ህዝብ ጠላት ነውና እንትን አትበሉት ነው። ኦሮሞ ነበር። አሁን እነዚህ በአማራ ተጋድሎ ከኦሮሞ ጋር ነበር የሚያጋጩን እና ሊያጣርሱን ይፈልግ። ይህን እኮ ወያኔም እያደረገው ነው። ከኦሮሞ ጋር ለማጣረስ ሀውልትም ሰርቷል፣ ሌላም ነገር ሰርቷል። አልሆነለትም። የኦሮሞ ህዝብ በውጭ ሀገር የሚኖረው ተራ ካድሬ ሰልጥነውና ሆነ ተብለው የተላኩት ሳይሆኑ በምድር ላይ ያለው በዛ የሚኖረው የኦሮሞ ህዝብ ጠላቱ ማን እንደሆነ ለይቶ ያውቃል። የጎንደር ህዝብ ጠላቱ ማን እንደሆነ ያውቃል። የወሎ የጎጃሙ ሰው ማን እየገደለው ማን እያሰረው ማን እየደበደበው እንደሆነ ያውቃል። ግን ተውጭ ሀገር ያለው የፌስቡክ አርበኛን ግን ለአማራ ጠላቱ ኦሮሞ ነው ይላል። ተሻግሮ ደግሞ መረብን ተሻግሮ ሻቢያ ነው ይላል። ይሄ ነው እንግዲህ ትግል። እንዲህ ነው እንጂ ጎበዝ ሲፋፋ ምኑነን ቀዶ ምኑነን ሰፋም ይባላልና የምንቃወመውን የምንደግፈውን ለይተን ሳናውቅ ሁሌም እንዲሳቀብን አያስፈልግም። እንደዛ ብሎ ቀልድ የለም። እየፈሩ መቃወም አይቻልም፣ እየፈሩ መደገፍ ግን ይቻላል። እውነት ለዚህ ህዝብ የምንረዳ ከሆነ ይህን ህዝብ ልንደግፍ ከሆነ የተቋቋሙት ድርጅቶችን ማጠናከር እንጂ ድርጅቶችን ማፍረስ የትም አያደርስም። ይህ ሴራ ነው። እየሰሩ ያሉትን ድርጅቶች ማፍረስ ሴራ ነው። 4 እየሰሩ ያሉትን በተለይ ህዝባዊ ወያኔ ሀርነት የሚከሳቸው ከሆነ ነፃ ናቸው። ከህዝባዊ ወያኔ ሀርነት ጋር ግንኙነት የሌላቸው ናቸው የሚከሰሱት የሚወነጀሉት። አሸባሪ የሚባሉት ከህዝባዊ ወያኔ ሀርነት ሴራ የራቁት ድርጅቶች መሆናቸውን በቀላሉ እንለያለን። በህዝባዊ ወያኔ ሀርነት የማይከሰሱ ድርጅቶች ቢያንስ ሲሆን ሙሉ በሙሉ ካለዛ ግን ያን ድርጅት የሚያንቀሳቀሱት የተያዙ ናቸው።
በተለያየ ጥቅማ ጥቅም ለሰው ምን ይለብለው ነው እንጂ ኢትዮጵያ ገብተው መውጣት ይችላሉ። በተለይ አማራ ለገነጥላለሁ የሚሉ እርግጠኛ ነኝ ከፍተኛውን ድጋፍ ሊያገኙ ይችላሉ ብዬ አስባለሁ። በዚህ አይነት ስጋታቸው አማራ የዘር ከረጢት ገብቶ ራሱን በብሔር ተደራጅቶ የራሱን የአማራ ሀገር ብሎ ይመሰርታል የሚለው ህልማቸው ስለሞተ ነው። አማራን ማጥፋት ብቻ ነው አማራጩ። ለምን አማራ ከኢትዮጵያዊነት ልናወጣው አንችልም ብለው መደምደም ያደርሰዋል። አሁን አማራ በአማራ ክልል እንጂ አማራ ከአማራ ክልል ውጪ መብት የለውም ወደሚለው ይሄ በውስጥ የተቀመጠ ነው። ይህንን የሚያራግቡት ደግሞ አማራ አባት ሀገር የሚሉት ከዛች የዛች ቀጥታ ግልባጭ ናት። አማራ በአማራ ክልል ነው። የአማራ ክልል ብሎ የወሰነው ማን ነው? ህዝባዊ ወያኔ ሀርነት ነው ለአማራ ክልል የሰጠለት። የአማራ ክልል ከዜት ወደ ዜት ነው። የአማራ ድንበሩ ከወት ወደ የት ነው? ይህን ያመጣው ማን ነው? ማንነት ማንነት ሳንጠያየቅ ኖረናል። አንተ ኦሮሞ ጎረቤት ጎረቤቱን ዘሩን በኢትዮጵያዊነት እንጂ ዘሩን ማነህ ብሎ ጠይቆ አያውቅም። የኢትዮጵያ ህዝብ ወደ ቤቱ ሲመጣ እንግድነት ማነህ ብሎ ዘሩንም እንኳን ዘሩን እምነቱን አይጠይቅም ራሱ ካልተናገረ። ይህ ነበረ የኢትዮጵያዊነት። ዛሬ ለዚህ ሁሉ መንስኤ ለዚህ ሁሉ ተጠያቂ አማራ ተደርጎ ይህ አብሮ የመኖርም ወንጀል ሆኖ እቺ ታላቅ ሀገር ታፍራና ተከብራ እንድትኖርም አማራው እንዳደረገ ተቆጥሮ ያም ወንጀል ሆኖ አማራው መመስገንና አብሮ የመኖር እሴት የተገኘበት ህዝብ አማራ የሚባለው የብዙ ብሔር ብሔረሰቦች ኢትዮጵያውያን ስብጥር አብረው የኖሩ በመንግስትነት ሲሰሩ አብረው የሰሩ አንድ አይነት ቋንቋ ፈጥረው በአንድ ላይ የኖሩ ነው። አማራ ከዛኛው ጎራ ተነስቶ ከትግራይ መጣ ከወሎ መጣ ተብሎ ወይም ከዚህ ነገር ከዛ ነገር ተብሎ ልንቆጥረው የማንችል የህብረ ብሔር የአንድ ማህበረሰብ የፈጠረው ማንነት ነው። የአንድ ማህበረሰብ እድገት ስንቶች ትግሬ ናቸው አማራ ሆነው የቀሩ? ስንቱ ኦሮሞ ነው አማራ ሆነው የቀረ? ለምን? ማዕከላዊ መንግስት ይሄ ማዕከላዊ ስለነበረ አብረው መስራት ስለነበረባቸው አብረው ሲሰሩ የጋራ ቋንቋ ተፈጥሯል። ያም ቦታ ያና አካባቢም አማራ እንዲባል ተደርጓል። እያንዳንዱ ይህንን እንኳን ማሰብ ስለዚህ እንኳን መናገር ወንጀልና ኃጢአት ነው በአሁኑ ሰዓት። ይህን ብትል ከዛ ወያኔ ሀርነት ቀድመው የሚሰድቡህ እነዚህ ናቸው። በአማራው ስም የሚያደናቅፉን አማራ እንዳይደራጅ በርተውና ጠንክረው እየሰሩስ በየእንትን እንደ እስስት ቀለምና ቅርጻቸውን እየቀየሩ በየጊዜው አዲስ አዲስ ክስተት ሲፈጠር እየመጡ የሚያደናክሩ ወልቃይት የአንድ ሰሞን ስልችት እስኪለን ድረስ አማራ ስልችት ነው። ፕሮፌሰር አስራት ሁሉም ሰው ስልችቶት እንዲን ሰውዬ እንዳያነሳቸው ተደረገ። አንዳርጋቸው ጥጌ ሲያስ የሴቱም ስም የወንዱም ስም አንዳርጋቸው ሆነ። እነማን እነዚህ ምናውቃቸው? በማህበራዊ ሚዲያስ እኛን የኢትዮጵያውያንን ሲሰዱ የስድብ ማህበር እነሱ ሊዲያ አሁን ስንት ጊዜ ነው የተቀየረችው? የሊዲያ ዘውዱ ስም ሊዲያ ሽሎሚ ዘውዱ፣ ሊዲያ ዘወልቃየት፣ ሊዲያ ዘወሎ፣ ሊዲያ ዘአማራ፣ ሊዲያ ስለምናምን ምናምን ምናምን። ሌሎችም እንደዚሁ የሸበሉ የጎጎለሽ የወዲያነሽ ምናምን በቃ ኮድ ነው። ለምን ምን ያስደብቃቸው? በዚህ ሰዓት አማራ እየሞተ አማራው ፊት ለፊት ከገዳዩ ጋር እየተዋደቀ ወጣቱ፣ እነሱ ግን አሁንም በስውር ስም ነው አማራ። እኛ ጸረ አማራ፣ እነሱ አማራ ሆነው እኛን ይሰድባሉ። አንተ አማራ ጠላት ነው። የሚያስቅ ነገር ብዙ ነገር ይገጥመኛል። ትላንትና ጸረ ወያኔ ንቅናቄ በእስራኤል የሆነ የተቃውሞ ሰልፍ ጠርቶ ነበር። ከሚገርማችሁ እዛው ቦታ ላይ የመጡ ነበሩ። በጣም በሚገርም ሁኔታ አያውቁም። ወደዚህ ጎራ ስመጣ እኔ ስንት መሰናክል እንዳለፍኩ አያውቁም። እና በግል ዘወር አድርጎ አስፈራርቶ ለቀቀኝ። እንግዲህ እስከዚህ ድረስ ነው። ማነህ አንተ አልኩት። አማራ ነኝ አለ። ይሄ አማራው ዘወር አድርጎ ብታርፍ ይሻልሃል አለኝ። ማን ነው ታዲያ ይሄ? እኔ በሙሉ ህዝባዊ ወያኔ ሓርነት ትግራይ አባል
እንደዚህ እንኳን አድርገውኛ አውቁም እንኳን እስላማራ ቆመናል የሚሉ እኔ ከመናገረው ምን ነው የሚያስቀየማቸው? እውነት ከሆነ እንደኔ ወጣ ብሎ መናገር ነው። አዎ እዚ እንዲ ነው እንዲ ልናደርግ ነው ህዝባችን በዚህ መልኩ ልንረዳው ነው። አዎ ከዚህ ላይ ደርሰናል። አንድ ቀን አማራነን ይያሉ የሚያደነቁሩን በሙሉ ሰዎችን የሚሳደቡ አንድ ቀን አደባባይ ወጥተው ለአማራው ህዝብ ሲባል ሰው ጠርተው የተቃውሞ ሰልፍ ጠርተው አያውቁም። በተለያየ ሀገራት ኢትዮጵያውያን መከራ ስቃይ ሲደርስባቸው ወጥተው አቤት ብለው አያውቁም። እንግዲህ እንደዚህ ናቸው እንግዲህ ለህዝባችን እኛ በላይ የለም የሚሉት። ታማኝ በየነ አሁንም ድረስ ይነሳ በእነዚህ ሰዎች ማለት ነው። ምንም ድብቅ አይደለም። አቶ ተክሌ ሻው ስለ አማራ መበደል ብዙ ተናግረዋል፣ ብዙ ብለዋል። የአቶ ተክሌ ሻውን ንግግር ከመጀመሪያ እስከ መጨረሻ በጣም ተከተለው ነበር። ታዲያ ምን ታደርገዋለህ? ዞሮ ዞሮ ሻቢያና ኦነግ ነው የሳቸው። ኢስትሪ ብለው ይገባሉ። በጣም እጅግ አማራውን ከሌላው ብሔር ጋር የሚያጣርስ ነገር ሲናገሩ ሰማለሁ። ይህ ነው እንደ ትግሉ። እዛም እሳት አርበኞች ግንቦት ሰባትና ጎንደር ህብረት እያለ የሚሰሩትን ይቃወማሉ። ለአማራ ማሰብ እንዲህ ነው እንዴ? የእሳቸው ደቀ መዝሙሮች በሙሉ አሁን ይህን ምሳሌ የማነሳላችሁ ነው። ፈለገ አስራት፣ የአስራት ልጆች ሞረሽ ተብሎ ሞረሽ የሚባል ፓልቶክ ነበር። ልክ አሁንም በፌስቡክ የሚናገሩት ከዛሬ ስንት ዓመት ወደኋላ ብዬ ሳስበው ያ ነገር አንድ አይነት ነው ለኔ። ምናልባት አብዛኛዎቻችሁ አሁን እኔን በጣም እንደሚጠሉኝ ሰዎች አሉ። አንዳንዴ ደግሞ አችሁ ብለው ዝም ብላችሁ ተስማምታችሁ ብትሰሩ ይላል። ከማን ጋር ነው የምትስማማው? አንዳንድ ዛሬ በዓለም አቀፍ ዙሪያ ግሩፕ አለ፣ በፌስቡክ ግሩፕ አለ ለውይይት፣ እዛ ይጋብዙኛል፣ እገባለሁ። እነዚህን ሰዎች አብዛኛዎቹን አውቃቸዋለሁ። አብዛኛዎቹ ቀለም ቀቢ ናቸው። የራሳቸው ሳይሆን የሌላውን እያመጡ ኮፒ ፔስት የሚያደርጉ እየሰሩ ያሉትን የሚቀቡ። አንዱ አሁን ከጧት ሁልጊዜ የትም ቦታ ግሩፕ አገኘዋለሁ። ይህ ሰውዬ ጧት ማታ የሚለጥፈው አርበኞች ግንቦት ሰባት ገላት የሚባለው ፈረጠጠ ይላል። ትንሽ ቆይቶ ደግሞ ያነኛው እንደሆነ ግንቦት ሰባት አውሮፕላን ገሳው ብሎ ነበር፣ እንዲህ ብሎ ነበር። የሌለ ያልተባለ ያልነበረ አርበኞች ግንቦት ሰባት ፕሮፌሰር ብርሃኑ ነጋ ተባረረ፣ እንደዚህ የመሳሰሉ በአማራው ስም ናቸው ይህን የሚሰሩት። ያ ለአማራው ከተቆረቆሩ ፕሮፌሰር ብርሃኑ ነጋ አሁን ማንሳቱ ለምን አስፈለገ? ምንድነው ስትራቴጂው? የእሳት ጋዜጠኛ እሳትን ልንከስ ነው፣ ባይኮት ልንጠራ ነው። ጠርተው ነበር። በአማራ ስም ተደራጅተው አማራና ለአማራ ብሎ ኔትወርክ ተከፍቶለት ትልቅ ኢንቨስት የተደረገበት ነው። እንዲያውም ያለው ሚዲያ ሀተታ መልካሃራ፣ ሀተታ ኃይለ ኢየሱስ አድማሱ በሱ ሚዲያ ወደ 9000 የሚሆን ኮሚኒቲ እንትን አለው እና የሰዎች ተከታታይ አሉት። ከሚገርመው አብዛኛዎቹ ምንም ነገር ማጠረጥሯቸው የእሱን ገጽ ላይክ የሚያደርጉለት አሉ። ይህ ሰውዬ ቀድሞ ቴዎድሮስ ቴዲ አፍሮን በኤክስ ምልክት አድርጎ ፎቶውን ዘግዝቆ የለጠፈ ሰው ነው። ኢሳትን ባይኮት የጠራ ነው። ኢሳትን በሚኖርበት ሀገር ሕግ መሰረት እንደምበግረው ልክስ ከሳለው ብሎ ፈንድ ራይዚንግ የጠየቀ ነው። ያደርገዋል ማለት ሳይሆን የሚሰራው ስራ ስንት ሞኞች እና የጓሆች እንዳታለል። እንግዲህ 9000 ሰው የሚከተለው ከሆነ ይህ ሰውዬ ማን ነው? የሚያስተላልፈው አፍራሽ ብዙ መልእክት አለ። ቢያንስ ሰው እንዲደናገር አድርጓል። ሌሎችም እንደዚህ ናቸው። በአማራው ስም ብዙ ማደናገር ተፈጥሯል። ከሩቅ ሳንሄድ እንደነዚህ አይነት ሂደቶች የሚያበላሹብንን ይህን ነገር ማስቆም የምንችለው እኛ ነን። ከመካከላችን ያሉ ማየት እንችላለን የሚሰሩትን ነገር ለምን ብሎ መጠየቅ ነው። ከጠየቃችኋቸው ወዲያውኑ ማንነታቸውን ይሰድቧቸዋል። ያለምንም ጥይቅ አንተ የምትጠይቀው ለምንድን ነው ቴዲ አፍሮ የአማራ ጠላት ሆነ ስትለው አንተ ራስህ የአማራ ጠላት ነው ይሉሃል። ሌላ ደግሞ ወይም አንተ ሽማግሌ ወይም የሆነ ነገር ይሰድቧሃል። ሴትም ከሆነ በሴትነቷ፣ ወንድም ከሆነ በወንድነቱ
እንደዚህ ነው የሚሰዱ። ይሄን የሚያደርጉት ስልት ነው ነው ሁሉም ተመሳሳይ ናቸው። በዚህ አይነት መልኩ በሚዲያ ላይ የምታውቋቸው በስውርም ሆነ በግልጽ የሚናገሩት የሁሉም ተጽፎ የተሰጣቸው እንዲህ ካለህ እንዲህ በለው እንዲህ ብለህ ስደበው ተብሎ ነው። አብዛኛዎቹ በእነሱ ላለመሰደብ እያየ ሰው የሚለው ወዱ አይደለም። ታዋቸው ባክህ ይላል። ለምን ታዋቸዋለሁ? ለምን ይቻላል? አንድ ሰው መሆኑ እነሱ ማሸማቀቅ ይቻላል። ሄኖክ የሽጥላ አርበኞች ግንቦት ሰባትና በእሳት ላይ መጣ። ምንድነው የቀረበበት ወደኋላ? ከአመት በፊት ለአርበኞች ግንቦት ሰባት የዘመረው አለ፣ ለእሳትም እንደዚሁ። በአንድ ወቅት ለግንቦት ሰባት አብሮ የሽግር የሸንጎ የሚባል ነበር። ያንን የሰደበበት ተገንቶ ቴሌኮንፈረንስን አቋርጦ ሄደበት። ያ ነገር ሲነበብበት ነው ሰዎችን የሰደበበት በግንቦት ሰባት ስም ሆኖ። ከኔ ጋርም ያለ መግባባት የተፈጠረው አሁን ለአማራ ተጋድሎ በሚለው ሲመጣ አይደለም። በአንድ ወቅት አዳፍነይን በበጻፉ ሰዓት ፕሮፌሰር መስፍን ወልደ ማርያም በጣም ወራዳ ሽማግሌ እስከ ማለት ድረስ የጻፈ ሰው ነበር። በዛን ሰዓት ለጻፈው ጽሑፍ ኮሜንት ብሰጠው የሰጠውትን ኮሜንት በሰከንድ ውስጥ ድሌት አደረጋት። ይሄ በዛን ሰዓት ከአንድ ምሁር የማይጠበቅ እንደዚህ ነገር ነው። እና ምን እውነትን ለመናገር ለዚህ ህዝባችን መቆም ከፈለግን ከእውነት ነው መሆን ያለበት። ጠላቱ አንድ ነው፣ ህዝባዊ ወያኔ ሓርነት ትግራይ። ለዚህ ህዝብ ቢያንስ የማይቀረውን ዕዳ መንገር የግድ ነው፣ መነገር አለበት። የአማራ ህዝብ በይፋ የሚገደልበት ወቅት ቀኑ እየቀረበ ነው። የአማራ ህዝብ በጅምላ የሚታጎርበት ቀን እየቀረበ ነው። ይህን እያንዳንዱ አማራ ተብሎ የተፈረጀ በሙሉ ሊያውቀው ይገባል። አማራ ማንም ጋር ጎረቤት ሀገር እንኳን ሸሽቶ የሚጠጋበት ሀገር እንዳይኖር እየተደረገ ነው። አማራ በጎንደር በኩል ወደ ሱዳን እንዳይወጣ ከሱዳን ጋር የማይታረቅ ከአማራው ጋር ተለይቶ እንደ ህዝባዊ ወያኔ ሓርነት ትግራይ ሁሉ ሱዳናውያን አማራን ለይተው እንዲያውቁ ተደርጓል። ዛሬ በሱዳን የሚኖሩ ኢትዮጵያውያን ይህ አማራ ነው ይህ ትግሬ ነው ተብለው ሱዳኖቹ ተነግሯቸው በሚዲያ እየተሰራበት አማራዎችን ለይተው ያውቋቸዋል። ነገ ተሰዶ ወደዚህ ነው ይሄ አማራ ወደን ነው ወደ ኦሮሞ ከኦሮሞ ጋር ጠላት ነው ጠላቱን አንድ ህዝብ አይደለም ሳትና ጭድ ብሎ ወያኔ ያስቀምጦታል። እነዚሁም ደግሞ የአማራ አክቲቪስት ነን የሚሉት ደግሞ የሚያናፈሱትም ይሄን ነው። አዎ ኦሮሞና አማራ ጠላት እንደሆነ ይነግሩሃል። የመሬት ጥያቄም ያነሳሉ ከኦሮሞ ጋር። ዛሬ የመሬት ጥያቄ ከኦሮሞ ጋር የመሬት ጥያቄ ሳይጠየቅ አብሮ ኑሯል የኦሮሞና የአማራ ህዝብ ከነ አጼ ምኒልክ ቀዳማዊ ኃይለ ሥላሴ ጀምሮ ወሎ ተብሎ ኑሯል። ለምን ዛሬ በአሁኑ ሰዓት ላኮመልዛ የወሎ ስም እንዲቀየር ምንድነው ያነሳሳው? ይህን ነው ሀቁ። ይህን ነው እየተቃወምኩ ያለው። እኔ የምቃወመው ይህን ነው። ለምን ታሪክ ተነገረ ሳይሆን ወቅቱ ሁሉ ወቅት አለው። ሁሉም ነገር በወቅቱ መሆን ይገባል። አሁን ግን የህልውና ጥያቄ ነው። ውድ ወገኔ የማይቀር እውነታ ነው። አማራ በጅምላ የሚጨረስበት ወቅት ሩቅ አይመስለኝም። ይህ ከመሆኑ በፊት ግን ቢያንስ እንዴት ነው ወገናችን ማዳን የምንችለውን ጉዳይ በአደባባይ መስራት፣ ህብረተሰቡ ማንቃት ማደራጀት ከኛ ይጠበቃል። ሆዴ ከሞላ እኔ ምን አገባ? ይሄ የህልም እንጀራ የምንበላው በሙሉ መቆም አለበት። ሀቁ ሌላ ነው። ህዝባዊ ወያኔ ሓርነት ትግራይ የአማራን ህዝብ ወስዶ መቀሌ ላይ በዚህ አይነት መልኩ ሲያዋርደው በዚህ አይነት አዋርዶ ከግፍ ላይ ግፍ ሲፈጽምበት እንዲሁ ዝም ብሎ አይደለም። ታስቦና ተጠንቶ የጅምላ አንገት ማስደፋት ነው የሚደረገው በአማራው ላይ። ይህ ግን እየመራንና እየወሰድን ያለ ሌላ ነገር ነውና በጣም ነው ብዙ ነው የተናገርኩት። አማራ ጭንቅላቱን እየተመታ ስለ ጅራቱና ስለ እግሩ ማሰብ የለበትም። አማራ እየተደረገ ያለው በ26ኛ ዓመት ፕሮፌሰር መሪውን ታላቁን መሪውን
ለአማራ ህዝብ ሲሉ ህይወታቸውን በዛ ያደረጉትን መቃብራቸው የታረሰ እንዲሁ ዝም ብሎ ወይም ልማት በልማት ስም እንዳይመስላችሁ። ይህም በጅምላ የአማራውን ህዝብ አንገት የሚያስደፋ ታላቅ ሴራ ነው። አንድን ህዝብ ለማጥፋት ባህሉን፣ መሪውን፣ እምነቱን፣ ማንነቱን ማቋሸሽ ነው። ያ በትክክል የጀርመን ናዚ ወቅት የአውሮፓ ዘረኞች አንቲሴሚቲክ ይደረገ የነበረው ነው። መልካቸው ህዋት መልካቸው መልካችን ስለሆነ አይደለም። ስራቸው ከጀርመን ናዚም በላይ ነው። እመኑኝ፣ ልብ በሏት። ይቺ ነገር ወደዛው ይሄን ነው። አመሰግናለሁ። በስሜት ነው የተናገርኩት። ምናልባት አንዳንድ ነገር ሰው ልጅ ነው ማይሳሳት የለም የተናገርኩት ካለ ይቅርታ። አመሰግናለሁ። እግዚአብሔር መልካሙን ነገር ለህዝባችን ያምጣ። እግዚአብሔር ሁሉንም ማድረግ ይችላልና ፍርድ ከሰማይ ነው። እና ለኢትዮጵያ ህዝብ እግዚአብሔር ፍርዱን በኢትዮጵያ ህዝብ ላይ እውነተኛውን ፍርድ ይፍረድ። ሩም ተአመት 26 ተአመት በጣም ብዙ ነው። በጣም ብዙ ነው። እንዲህ የተራዘመ አምባገነን የመከራ ቀንበር በጣም ረጅም ነው። በጣም ረጅም ነው። ብዙ ጉዳት ደርሷል። ገና ብዙ ጉዳት ያደርሳል። በተለይ ወቅት አደገኛ ወቅት ነው። በነበረው መልኩ መከተል ስለማይችል ከክፋት ላይ ክፋት ከጥፋት ላይ ጥፋት የሚሄድበት ወቅት ስለሆነ ሁላችንም ነክተል እንጠብቅ ይገባል። ቢያንስ ቢያንስ ወገናችን ለሚደርሰውና ለሚከተለው እንትን ጥንቃቄ እንዲያደርግ መንገር አለብን። ይሄ ቢከሰት ምን ማድረግ አለበት? ህዝቡ ራሱን ለመከላከል መብቃት አለበት። ራሱን መከላከል አለበት። የጅምላ ስደት፣ የጅምላ ጭፍጨፋ፣ የጅምላ ረሃብ ይፈጠራል። እና ይህን ነገር አስቀድመን ልናውቅ ይገባል። ከታሪክ መማር አለብን። አመሰግናለሁ።